ቤተ እምነት የግጭት ምንጭ ከሆነች ይሄ የተበላሸውን ዓለም ማን ሊያስተርክ ይችላል? ከፓስተር ጻዲቁ ጋር ቻብሮ ለሚሰሩ ሰዎች የማይቆሰቁሰው አንከር ኢትዮጵያ ዘንድ ኢትዮጵያን እናጽና የሚል በጣም አምቢሽስ የሆነ ምኞት ይዘን የተነሳ ነው። በትግራይ ያሉት አብያተ ክርስቲያናት ከኢትዮጵያ ወንጌላውያን ራሳቸው መለየታቸው በአደባባይ አውጀዋል። የዚህ ዘር መንፈስ እንደዚህ ይሁን፣ እዚህ እንትን እንደዚህ ይሁን። አሁን ቤተ ክርስቲያን እንደው ስለ ገንዘብ አያያዝ፣ ስለ ኢኮኖሚ ታስተምራለች በብዛት መድረክ ላይ? ኢትዮጵያ ውስጥ ችግሮችን በሽምግልና ማርገብ ወይም መፍታት ይቻላል ብለ ታስባለህ? አሁን ባለበት ደጋም ከመጣ እኔ ላይ የምጣ ብዬ ፊት ለፊት ገቢና ላይ ቁጭ አልኩኝ። አልቻልኩም፣ አለክስ ነበር continuously በቅድመ ግጭት ወቅት ቤተክርስቲያን ሊኖራት የሚገባው ድርሻው ይሚና ምንድነው ትላለህ? እግዚአብሔር ይያባላ ያበላኛል። የኤርትራና የኢትዮጵያ ጥል በእውኑ ምን ነበር ሩት ኮዙ? አሁን ወንጌላውያን አብያተ ክርስቲያናት እውነት ወንጌልን ለማስከር እዛ አካባቢ ሄዶ ለመናገር ድፍረቷል? እስካሁን ያየነው ቤተክርስቲያን ፕሮአክቲቭ ስትሆን ሳይሆን ሪአክቲቭ ስትሆን። አገር የምትመራው በፖለቲከኞች ብቻ ነው ወይ? አድማጭ ተመልካቾቻችን፣ ይህ እይታ የተሰኘው መድረካችን ነው። እይታ በየሳምንቱ አዳዲስ ሐሳብ ከአዳዲስ እንግዶቻችን ጋር ይዘን ወደ እናንተ እንደምንመጣ ይታወቃል። ዛሬ የእይታ ልዩ እንግዳ ጋብዘንላችኋል። የምንወያይበት ርዕስ ትንሽ ከሌላው ጊዜ ለየት ያለ ሊሆን እንደሚችል ተስፋ አደርጋለሁ። ዛሬ ትኩረት የምናደርገው በግጭት ከግጭት ጋር በተያያዙ ርዕሰ ጉዳዮችና በድህረ ግጭት ላይ ይሆናል። ለዚህ በጣም ቴክኒካል ለሆነና መጽሐፍ ቅዱሳዊ መሰረት ላለው ውይይታችን ታላቅ እንግዳ ጋብዘናል። እንግዳዬ ተካልኝ ሽፋራው ደምሴ ናቸው። ጥሬና ክብሮ ስለመጡ እጅግ አድርጌ አመሰግናለሁ። እኔም እጅግ በጣም አመሰግናለሁ። አቶ ተካለ ሽፋራው፣ አንቱ እያልኩ ልቀጥል ወይስ አንተ በእርስዎ ፍቃድ የትኛውን ልጠቀም? አንተ ይሻለኛል። ዛሬ ከአንተ ጋር የምንነጋገርበት ርዕስ ቅድም እንዳነሳሁት የቤተ ክርስቲያን ሚና ወይም ድርሻ በቅድመ ግጭት፣ በግጭት ውስጥና በድረ ግጭት የሚል ሀሳብ ነው። ሶስት ሀሳቦችን በአንድ ላይ ነው ሰብሰብ አድርገን በቅደም ተከተል የምናነሳው። በተለይ በቅድመ ግጭት ቤተ ክርስቲያን ምን ማድረግ እንዳለባት፣ በግጭት ውስጥ ምን ማድረግ እንዳለባትና በድህረ ግጭት ላይ ልትፈጽማቸው ስለሚገባ መንፈሳዊና ሀገራዊ ኃላፊነቷን እንወያያለን። ወደዚህ ጥልቅ ውይይት ከመግባታችን በፊት ተመልካቾች፣ አቶ ተካልኝ ማን ናቸው? የትምህርት ዝግጅታቸው ምንድን ነው? የስራ ልምዳቸው ምንድን ነው ብለው ይጠይቃሉና ከምንነጋገርበትም ርዕሰ ጉዳይ ጋር በደንብ መገናኘቱን እኔ ባምንም፣ እንደው በእርሰዎ ፈቃደኝነትና በእርሰዎ ሙሉ ፍቃድ ሆኖ የትምህርት ዝግጅቶትንና የስራ ልምዶትን ለተመልካቾች በመንገር ብንጀምር ደስ ይለኛል። አመሰግናለሁ አቶ አለሙ። እኔ የቅድመ ምረቃ ትምህርቶችን በግብርናና በስነ መለኮት ነው የሰራሁት። ከዛ በመቀጠል ሁለተኛ ዲግሪን በድርጅት አመራር፣ ምንም እንኳ ውስጤ የነበረው ስለ ግጭት ማጥናት ቢሆንም በወቅቱ የነበረው ሁኔታ አልፈቀደልኝም። ነገር ግን አድቫይዘሬን ጎትጉቼው ስለ ግጭት አያያዝ ሪሰርች እንድሰራ ፈቀደልን። ከሌላ ፊልድ ሳብ ነው ማለት ነው። መመረቂያህን? ኦኬ። በግጭት አያያዝ አንድ ትልቅ ቤተ እምነት ላይ ነው የሰራሁት። እንግዲህ በዛ ሪሰርች ውስጥ ያገኘሁት አንድ ትልቅ ቤተ እምነት ለ12 ዓመት በግጭት ውስጥ እንደቆየች፣ ቀላል በሚመስሉ ግጭቶች ተነስተው ያቺ ታላቅ ቤተ እምነት ለሁለት እስከ መከፈል የደረሰችበት ሁኔታ እንደነበረ ከግጭቱ ኢንቨስቲጌት አደረጉ። ከዛ በመቀጠል ጥያቄ መጠየቅ ጀመርኩኝ። ቤተ እምነት የግጭት ምንጭ ከሆነች ይሄ የተበላሸውን ዓለም ማን ሊያስታርቅ ይችላል የሚል መንደርደሪያ ነው እንግዲህ ወደ አሁኑ ሙያ የመራኝ። ከዛ ሪሰርች በኋላ እግዚአብሔርም ትልቅ በር ከፈተልኝ።
አንድ ፒኤምዩ የሚባል በስዊድን ሀገር የሚገኝ ከስዊድን ኤምባሲ ጋር ሆኖ ከኢትዮጵያ ወንጌላዊና ቤተ ክርስቲያናት ጋር የሚተገብሩት አንድ ትልቅ ፕሮጀክት ነበር። በጣም ታሪካዊ ፕሮጀክት ነው። ይህንን ፕሮጀክት ለመወዳደር በኢሲኤፍ ተገኘ። ብዙ ትላልቅ ሰዎች አብረን ተወዳደርን። የእግዚአብሔር ፈቃድ ነበረበትና እኔ አሸነፍኩ። ዘን ፕሮጀክቱን እንድመራ እድሉ ተሰጠኝ ማለት ነው። እንግዲህ በጣም ወደሚወደውና ጥልቅ ወደ ሆነው ስራ ያስገባኝ ያ ፕሮጀክት ነው ብዬ አስባለሁ። የፕሮጀክቱ የሚተገበርበትን ቦታ በጥንቃቄ የመረጠ ፕሮጀክት ነው። በዛ ወቅት በጣም ግጭቶች በስቶ የሚታዩባቸው ቦታዎችን የመረጠው 5 ዞኖችን ቤንች ሸኮ፣ ጉራፈርዳ ማለት ነው። ጉራፈርዳ በጣም ይታወቅ ዝነኛ ቦታ ነው በግጭት። ወለጋ፣ ሻምቡ፣ ጌዲዮ ይታወቃል፣ ጉጂ፣ አርሲ። በእነዚህ ቦታዎች ላይ የመስራት እድል አገኘው። በጥልቀት ከመጽሐፍቶቹም በላይ ታች ወርጄ መስራቴ እድሉን ሰጥቶኛል ብዬ አስባለሁ። ግን አንድ ቁጭት ነበረኝ በወንጌላውያን አብያተ ክርስቲያናት ህብረት ውስጥ እያለሁ። እንግዲህ ስለ ወንጌላውያን አብያተ ክርስቲያናት የተለያየ እይታዎች ሰዎች ሊኖራቸው ይችላል። ግን እኔ እዛ የነበረኝ ቆይታ በጣም ምቹ፣ ከፓስተር ጻድቁ ጋር ነው የቆየሁት። በጣም ውስጥ ላሉ ሰራተኞች፣ አብሮ ለሚሰሩ ሰዎች የማይኮሰኩስ ሰው ነው። በጣም ብዙ ትምህርቶችንም ከሱ ስር ሆኜ አግኝቻለሁ። እሱን ኢንፎርማሊ ማናገር ትልቅ ላይብረሪ ውስጥ ነው ያንን ሀብት እንደ አኳየር እንደማድረግ አድርጌ ወስዳለሁ። እዛ በነበርኩበት ሰዓት ፕሮጀክቱም ውጤታማ ነበር። ግን አንድ ነገር ቀድሜ እንዳልኩት ውስጤን ይከነክነኝ ነበረ። ኢሲኤፍ ይህን የመሰለ ትልቅ አገራዊ ፕሮጀክት ይመራል፣ ነገር ግን አንድ የሃይማኖት ተቋም ስለሆነ የሚሰራው ስራ ጎልቶ አልታየም። ስለዚህ በቤተ እምነቶች ውስጥ የሚሰራውን ትልቅ ኢኒሽቲቭ እንዴት አድርጌ ነው ወደ ትልቅ መድረክ የማመጣው የሚል ሀሳብ ነበረኝ። ከዛ ካውንስሉ የተሻለ ፕላትፎርም ይሆነኛል ብዬ መጣው። በብዙ ኢነርጂ ነው እንግዲህ እዛ የጀመርነው። የተወሰኑ ስራዎችንም ለመስራት ጀምረን ነበር ካሉት አመራሮች ጋር፣ ግን እንደ ታሰበው አልሄደም። ያው በወንጌላውያን አማኞች ቤተ እምነቶች መካከል የነበረው ውዝግብ ብዙ ነገሮችን ወደኋላ አደረገ። ከዛ አንከር ኢትዮጵያ የተባለውን ግብረሰናይ ድርጅት አቋቁሜ በዛ ድርጅት ውስጥ አሁን ኤክስኪዩቲቭ ዳይሬክተር ሆኜ እየሰራሁ ነው። በጣም ደስ በሚል መንገድ ነው መሰረት እንግዲህ የጣል ነው። ተመልካቾችና አድማጮች ገና ከመግቢያው እንኳን ሀሳብ ብዙ ነገር መማር ብዙ ነገር ማትረፍ ይችላሉ። እኔ ባለፉት ጥቂት ዓመታት በቅርብ እንደሚያውቅህና የተለያዩ የስራ ግንኙነት እንዳለው ሰው ዛሬ በዚህ ርዕሰ ጉዳይ ላይ ስናወራ እጅግ ደስ ይለኛል። ምክንያቱም ከሰላም ጋር ከግጭት አፈታትና በቅድመ ግጭት በግጭት ውስጥና በደረ ግጭት ውስጥ ያለህን እይታዎች ስለማቅ በስራ ምክንያት ባለን ግንኙነት ለዚህ መድረክም ስጋብዝህ በሰላም ግንባታ ላይ ያለህን ትልቅ ሸክም በማየት እንዲሁም ደግሞ በቀጣይ ልታበረክታቸው የምትችለውን ሀገራዊ ፋይዳ ያላቸው ሀሳቦችን ታሳቢ በማድረግ ነው እና ዳግም እንኳን የእይታ እንግዳ ሆንክ እጅግ ደስ ብሎኛል። አቶ ተካልኝ፣ ስለ አንከር ጥቂት ነገር በማውራት ብንጀምር ደስ ይለኛል። አንከር ኢትዮጵያ ምንድን ነው? አንከር ለመመስረት ለምን አስፈለገ? እስኪ እንደው በአጭሩ ይሄን አሳይተህን ሌሎች ብዙ ሰፊ ጉዳዮች ስላሉ ወደዛ እንግባ። በጣም አመሰግናለሁ። ይሄ በጣም መድረኮችን እንፈልግበት ስለ አንከር ግልጽ የሆነ እይታ ሰዎች እንዲኖራቸው እፈልግ ነበር። ለዚህ ስለረዳኸኝ በጣም አመሰግናለሁ። አንከር አንዳንዶች ይደውላሉ እኔ ጋ ክሬም አለ ይሉኛል። አንከር ወተት በሀገሪቱ ይታወቅ ነበር። አንዳንዶችም ይሄ የፖለቲካ ሚዲያ ይመስላቸዋል። አንከር ሚዲያ ምንም እንኳ እኛ ብንሆንም ቀድመን በመመዝገብ እውቅና ያገኘ ነው በሲቪል ሶሳይቲ ኦርጋናይዜሽን። አንከር ሚዲያ ግን ያው ሶሻል ሚዲያ ላይ ስላለ ከአንከር ሚዲያ ጋርም የሚያገናኙ አሉ። የእኛ ግን የሲቪል ሶሳይቲ ኦርጋናይዜሽን ነው። የሃይማኖት ንክኪ የለውም። እኛንን አማኞቹ
ድርጅቱ ፒውርሊ ሴኩላር ነው። በሶስት ዋና ዋና ነገሮች ላይ ትኩረት አድርጎ የሚሰራ ነው። በሰላም ግንባታ ላይ፣ በማህበራዊ ፍትህ ላይ እና በተቀናጀ ልማት ላይ። አንከር ከስሙ ብንነሳ መልህቅ ማለት ነው። መልህቅ እንደምታውቀው በአብዛኛው መርከበኞች ናቸው ስለ መልህቅ ምንነት በደንብ የሚያውቁት። እንግዲህ ባለኝ ዕውቀት መልህቅ መርከብ በመናወጥበት ሰዓት ወይም ደግሞ ለመቆም ባሰበበት ሰዓት ወደ ባህር ይወረውሩታል። መርከቡ እንዳይናወጥ አጽንቶ ይዛል። አንከር ኢትዮጵያ ዘንድ ኢትዮጵያን እናጽና የሚል በጣም አምቢሽስ የሆነ ምኞት ይዘን የተነሳ ነው። ምኞት ብቻ ሳይሆን በወቅቱ ይሄ ራዕይ በውስጤ ከተጸነሰ 10 ዓመት አልፎታል። በፈረንጆቹ 2010 ዓመተ ምህረት 2014 አካባቢ ባገሪቱ ታይቶ የማይታወቅ ሙቭመንት ነበር፣ የወጣት ሙቭመንት ነበር። አስፓልቶች ይቆፈሩ ነበር፣ ፋብሪካዎች ይቃጠሉ ነበር። በጣም ባገሪቱ ላይ ታይቶ የማይታወቅ ኬኦስ ነበር። አሁን እኔ የነበረው ሲቹዌሽን ልክ ነው ልክ አይደለም የሚለውን ለመተንተን ሳይሆን ግን አገሪቱ በዚህ አይነት ሁኔታ ከቀጠለች፣ ውድ የሆኑ መሰረተ ልማቶች እየወደሙ ከሄዱ፣ ወጣቶች እንደወጡ ሜዳ ላይ ምቀሩ ከሆኑ፣ አገር መጽናት የማትችልበት ስቴት ላይ ነው ያለችው። ሶ ኢትዮጵያን ሊያጸናት የሚችል ነገር ምንድነው? የምብል ጥያቄ በውስጥ ተፈጠረ። በዛን ጊዜ አስተውሳለሁ SIM ኢትዮጵያ በሚባል አንድ የዓለም አቀፍ ሚሽን ተቋም ውስጥ ሰራ ነበር። ዛውስቶኝ ግን ሪሰርችም ስራይም ንባብም በአብዛኛው በእነዚህ ነገሮች ላይ ያተኮረ ነበር። ከ10 አመት በኋላ እንግዲህ ከ8 አመት በኋላ አክቹሊ ከ8 አመት በኋላ ራዩ ተወለደ። አሁን በሰላም ግንባታ ላይ፣ በማህበራዊ ፍትህ ላይ እና በተቀናጀ ልማት ላይ እየሰራን እንገኛለን። ስኬትና እድገት እንዲገጥማችሁ ዝግታችን ክፍል ይመኛል። አንከር እንደስሙ ኢትዮጵያን ማጽናት የሚችል ስራዎች ላይ እንዲያተኩርም እንደዚሁ ምክረ ሐሳባችንን ሰጣለን። የተጀመሩ ነገሮች ትልቅ ናቸው። አቶ ተካልኝ፣ በዚህ በግጭት አፈታትና በሰላም ግንባታ ዙሪያ ላይ በተለያዩ ቦታዎች የሰላም ግንባታ ስራ ለማድረግ ተንቀሳቅሰሃል። እኔም ካንተ ጋር ከቅድመ ቀረጻ በነበረን ውይይት ይህን ነገር ስታጫውተኝ እንደነበር አስታውሳለሁ። ከዚህ በመነሳት አይረሴ ግጥሞች አሉ፣ እስኪ ከነሱን ጀምር። በጣም ከልቤ ውስጥ የማይጠፋው እና ምናልባትም እንግዲህ ጅምር ላይ አሳዛኝ ነገሮችን ላነሳ ነው ማለት ነው፣ ጉራፈርዳ ላይ የገጠመኝ ነው። የሰላም ግንባታ ስራ ላይ ማህበረሰቡን እነዚህ ኮሚኒቲ ጌት ኪፐርስ የምንላቸው ቁልፍ ሰዎች እነሱን ለማሰልጠን በሄድኩበት ጉራፈርዳ ላይ ችግር ተፈጠረ። እንግዲህ እንደምታስታውሰው ኦልሞስት ወደ 56 ሰው የተገደለው በወቅቱ በነበረው ግጭት። በጊዜው ህፃናት ተገለዋል፣ በጣም ግራ ቀኛቸውን የማያውቁ አቅመ ደካሞች ተገለዋል፣ አካል ጉዳተኞች ተገለዋል። የነሱ ሬሳ ቪዚብል ነበረ፣ በሶሻል ሚዲያዎች በፎቶ ደርሶ ነበር። በእለቱ ጠዋት ነው ምሳ ሰዓት አካባቢ ይህንን ነገር አየው። 7:30 ላይ የኔ ሰልጣኞች ምሳ በልተው ሲመለሱ ለማሰልጠን ቆምኩኝ። ምሳም አልበላውም በእለቱ ከባድ አዘን ስለነበረ እና ለማሰልጠን ቆምኩ፣ አልቻልኩም። አሌክስ ነበር ኮንቲኒስሊ አሌክስ ነበር። ወጣው እንደምንም ስሜቴን ተቋቁሜ ውጭ ወጥቼ ተረጋግቼ ገባው። አሁንም ለመናገር ቆምኩ፣ አልቻልኩም። ሶስተኛ ዙር እንደዛ ሆንኩ። መጨረሻ ላይ በእለቱ ያንን ስልጠና ማካሄድ አልቻልኩም። ስሜቴ በጣም
ተረብሿል። ቀድመህ በሰማኸው መረጃ? አዎ፣ ፎቶም ደረሰኝ። ፎቶም ደረሰኝ። የህፃናት ፎቶ፣ የእናቶች፣ የአካል ጉዳተኞች፣ ሮጦ ማምለጥ የማይችሉ ከባድ ሁኔታ ነበር። ይሄ እርስ በርስ ግጭቱ ላይ ራሱን የቻለ አናሊሲስ ይፈልጋል። እኛም በግሌ እኔ ደረስኩበት አለ፣ ግን አሁን ሚዲያ ላይ ለማውጣት ያ ጊዜው ነው ብዬ አላስብም። ግን ያም ሆነ የተጎዱ ሰዎች አክቲቭሊ ግጭቱ ውስጥ ያሉ አይመስሉኝም። ምንም ግጭቱ ማያውቁ ፖለቲካ ውስጥ የሌሉ፣ ምንም ሽኩቻ ውስጥ የሌሉ ንጹሃን ናቸው። እና የንጹሃን ሞት በጣም አንገበገበኝ፣ አልቻልኩም። ይሄ አንዱ ገጠመኝ ነው። ሁለተኛው ከዚህ ጋር የምገናኝ ሻምቡ ላይ የተከሰተው የሀጫሉን እረፍት ታስታውሳለህ? ሀጫሉ ያረፈ ጊዜ እኛ ሻምቡ ነበር በተመሳሳይ ስልጠና። በጣም እንግዲህ በአገሪቱ ላይ ትልቅ ረብሻ ነበር ከሀጫሉ ግድያ ጋር ተያይዘው። እኛም ሆቴሎች ውስጥ ቆየን። እዚህ ያሉት ቤተሰቦች በድንጋጤ ውስጥ ነበሩ። ብዙዎች ነን ከኢሲኤፍ ሄድ ነው። በስንተኛው ቀን መንገዱ ተከፈተ ተባለና ወጣን። ስንወጣ መንገድ ላይ የሆኑ ወጣቶች አስቆሙን። አጋጣሚ ሆኖ ብዙዎች ያው ስጋቱ ስለነበራቸው ቲሙን እመራ ስለነበረ እንግዲህ አደጋም ከመጣ እኔ ላይ የምጣ ብዬ ፊት ለፊት ገቢና ላይ ቁጭ አልኩኝ። መጽሐፍ ቅዱስ እንደዚህ ገቢና እስከምጭህ ነበር። የኢሲኤፍ ሾፌር አጠገብ ያለ እና ወጣቶች መጡ። ትላልቅ ድንጋይ ይዞ ነው የመጡት። አስቆሙን። ሰው ሀዘን ላይ ያለ እንዴት እናንተ ታሽከረክራላችሁ የሚል ነው ጥያቄያቸው ላይ። አሁንም ኮመንት አላደረግም። ያው እነሱ የተረዱት እኛ በሀዘናቸው ጆይን እንዳላደረግን ነው ያሰቡት። በጣም በተረጋጋ ሁኔታ እኛም አዝነናል። ጭስ ባጃሉ እንግዲህ ያላዘነ ሰው አለ ብዬ አላስብም። አዝነናል። ነገር ግን እንደምታየው መጽሐፍ ቅዱስ ከፊት ለፊት ነበር። እንደምታየው ከአገልግሎት ነው እየመጣን ያለ ነው። የሰላም ስራ እየሰራን ነበር፣ ቀድመን የመጣ ነው አልኩኝ። በጣም በኃይል ነበር የመጣው። መጽሐፍ ቅዱሱን ሲያይ ግን ታገሰ፣ ልሰማኝ ፈለገ። ከዛ ፓስተር አምቢሳ አወራው፣ ሄዱሽ ብሎ አሳለፈ። ምንም አደጋ አልደረሰብን። በገጠመኞች የጀመርኩበት ምክንያት አለ። ምክንያቱም ከዚህ በኋላ የምናነሳቸው ርዕሰ ጉዳዮች በጣም ቴክኒካል ናቸው። ነገር ግን ለቤተ ክርስቲያን፣ ለቅዱሳን፣ ለሀገራችን ደግሞ ያላቸው ፋይዳ በጣም ትልቅ ነው እና በጣም ቀለል ባለ መንገድ እና ገጠመኞችን መሰረት ባደረገ መንገድ የተነጋገርን እንድንሄድ ብዬ ነው። በቀጥታ ወደ ጥያቄ ልግባ። በቅድመ ግጭት ወቅት ቤተ ክርስቲያን ሊኖራት የሚገባው ድርሻ ወይም ሚና ምንድን ነው ትላለህ? ከልምድ ከንባብህ፣ እስከ ዛሬም ደግሞ ካየኸው ነገር እስኪን ነገር ልታሳየን ሞክር። ቅድም ካነሳሁት ቁጭት ጋር ነው ይሄ አብሮ የሚሄደው። አንድ ቁጭት አለኝ። የኢትዮጵያ ቤተ ክርስቲያን ያው እኔ የወንጌላውያን አማኞች በአብዛኛው መንፈሳዊ ነገር ላይ ነው ፎከስ ያደረግ ነው። መጽሐፍ ቅዱስ በግልጽ ያስቀመጡልን የእግዚአብሔር አምባሳደር ሆነን እዚህ እንደ መኖራችን መጫወት የነበረብን ሚና አለ። ያንን ሚና ዘንግተን ሌላ ዓለም ውስጥ ነው ያለ ነው። ትልቁ ቤተ ክርስቲያን መጫወት አለባት የሚለው ድርሻ የነቢይነትን ሮል መጫወት ወይም የነቢይነትን ድምፅ ማሰማት፣ ፕሮፌቲክ ቮይስ ይባለውና በነጮቹ በጣም ይሄ ትልቅ ኢምፕሊኬሽን ተሰጥቶት ብዙ ይተነተናል። ይሄ ነቢይ የምለው ቃል እንግዲህ በጣም ኮመን ነው። አንተም እዚህ አንድ እንግዳ ጋብዘህ ስለ ነቢያት አገልግሎት ኢንተርቪው እንዳደረግካ ይቻለሁ። አሁን ግን ቶታሊ ከዛ የተለየ ነገር ነው የምናወራው። እስኪ እንደው አሁን በእኛ ሀገር አንዳንድ ነገሮች ከዋናው
ትርጉማቸውና ከዋናው ይዘታቸው በወጣ መንገድ ስለምንለማመዳቸው ስለምናደርጋቸው እነዛን ቃላቶች መጠቀም ራሱ ሰው እስኪፈራ ወይም እስኪጠላ ድረስ ደርሷል። መቼም ዝርዝሩን አልናገርም ፕሮግራሙ ይዘት እንዳያበላሽ። እስኪ የነብይነት ሚናን መወጣት አለባት ስትል ምን ልትለንፈልገ ነው? እስኪ በደም ወደ ውስጥ ወደ ጥልቅ ግባና ነገር ነቢያት መጻፉ ምን ነግረን ነቢያት አሉ። እነዛ ነቢያት ምን ነበር ሚናቸው ነው? እንግዲህ እነ ኤርሚያስን እነ ሕዝቅኤልን እነ ኢሳያስን ሌሎችንም እነ አሞጽን ብናይ እነዚህ ሰዎች ምን ነበር ሲሰሩ የነበሩት? እንዳሁኑ ዘመን ሊሆነ አዳራሽ ስታብሊሽ አድርጎ ራሳቸውን ነብይ የከለይ ብሎ የተለያዩ ነገሮችን እየከወኑ የሰዎችን ትኩረት እያገኙ ራሳቸውን ኑሮ መኖር ነው? ኦር ምን ነበር ሲሰሩ የነበሩት? ምንስ ከነቢያት ውስጥ የኤርሚያስ ሁላችንም ኤርሚያስን ስናስብ ሁላችንም ልባችን ይነካል። የእግዚአብሔርን መልእክት በመናገርና ለመናገር መካከል የእግዚአብሔርን ሐሳብ በመፈጸምና ለመፈጸም መካከል ብዙ ጊዜ የታተረ የደከመ ኤልያስንም ብንወስድ እንደዛው ጣም ለነፍሱ እንኳን ርስክ በሚሆኑ ሁኔታዎች ውስጥ ያን ርስክ እየወሰደ ነው ሲያገለግል የነበረው። አንድ የአንደርግራጁዌት ስቴዲ ውስጥ ትልቅ ማከብሮና ማደንቀው አስተማሪ ክሪስ ቢታም ይባል በኢቲሲ በጣም ይታወቃል። ይሄ ሰው ነቢያት ስለ ወደፊቱ የተናገሩት መልእክት በጣም ጥቂት ነው አለ፣ በፐርሰንት አስቀምጧል። አሁን አርጊመንት ስለሚያስነሳ እሱ ያስቀመጠው ፐርሰንት አለ። እንዴት እንደዛ ትላለህ? ስለ ፊውቸር እኮ ብዙ ተብሏል ምናምን ብለን እኛም አርጊው አድርገን ነበር እንደ ኢትዮጵያና። ከኋላ ግን በአብዛኛው ወደ እሱ ሀሳብ ነው የመጣሁት። እነዚህ ሰዎች ወደፊት ሳይሆን ሰዎችን ሲያንደረድሩ የነበሩት ወደኋላ እንዲያዩ ነበር ሲያደርጉ የነበሩት። ምን ለማለት ፈልገህ ነው? በጣም ጥሩ ጥያቄ። ሰዎችን እንዲህ ትሆናላችሁ እንዲህ ይደረግላችኋል ለከባ በዚህ ዘመን እየተባለ እንዳለው ነፋስን እንደጨብጡ ምን እንደጨብጡ አየር ላይ ማንሳፈፍ ሳይሆን ወደ ኪዳኑ ነበር ሲመለሱ የነበሩት። ከኪዳኑ ተለይታችኋል፣ ስለዚህ ወደ ኪዳኑ ተመለሱ የሚል ድምጽ ነው የነበራቸው። ይሄን የነቢያት አገልግሎት ከዛሬው ርዕሰ ጉዳይ ጋር እንዴት ነው ያጣመርከው? እሱን በደንብ አሳየው። በጣም ጥሩ። ወደዛ ነው የተንደረደርኩ ያለሁት። እንግዲህ ህግ ውስጥ ስለ እንስሳት ትሪትመንት እንኳን ሳይቀር ጉድጓድ ውስጥ የወደቀን እንስሳ ምንጠቀመውን እንስሳ እንዴት አድርገን ትሪት ማድረግ እንዳለብን እንኳን ሳይቀር ህግ ውስጥ እግዚአብሔር አስቀምጧል። በሙሴ ህግ ውስጥ ንጹሐን መብታቸው እንዴት መጠበቅ እንዳለበት በተስፋይቱ ምድር ውስጥ ወይም ደግሞ በኢየሩሳሌም ባላገር ያልሆኑ ከዛ ያልሆኑ ከውጭ የመጡ ሰዎችን እንዴት አድርጎ ትሪት ማድረግ እንዳለባቸው የንጹሐን ደም መፍሰስ እንደሌለበት በሕግ ውስጥ እያንዳንዱ ነገር ተቀምጧል። ስለዚህ ወደ ኪዳኑ መመለስ ሲባል ኪዳን ሲባል ሙሉውን ሕግ የሙሴን ሕግ እንደ ኪዳን ነው የሚወስዱት። ይሄ ይደረግላችኋል የተባለው ተስፋ ብቻ ሳይሆን መጽሐፉ ውስጥ የተጻፈው ሁሉ ኪዳን ነው። ስለዚህ እዛ ውስጥ ስለ ፍትህ የምናገራል፣ ሌሎችን ስላለመበደል፣ በማህበረሰብ ውስጥ እንዴት መኖር እንዳለባቸው ዝርዝሩን የምናገር ህግ ነው ያለው። ያ ኪዳን ስጣስ የነቢያቱ ጩኸት የነበረው ፍትህ ጎሏል፣ አመጽ በስቷል፣ ከእግዚአብሔርም ዲቬት ሲያደርግ ወደ እግዚአብሔር ተመለሱ፣ እውነተኛ ያልሆነ አምላክን እያመለካችሁ ነው፣ ሐሰተኞችም ነቢያት ነገስታትን ሲያስቱ ኖ ልክ አይደለም፣ የእግዚአብሔር ሐሳብ ይህ ነው ብሎ መናገር ነው። በቅድመ ግጭት ወቅት ቤተ ክርስቲያን የነቢይነትን ሚና መጫወት አለባት ስንል ነቢያት በአገራቸው በኢየሩሳሌም ሊሆን ያለውን ብቻ ሳይሆን በባቢሎን ሊሆን ያለውን በሌሎች በዙሪያቸው ባሉ አገራት ሊሆን ያለውን ነገር በጥንቃቄ
አናላይዝ አድርጎ ይናገሩ ነበር። የራሳቸውንማ ኦሬዲ በእጃቸው ስላለ ከህጉም ጋር ያመሳከሩ ሊሆን ያለውን ለነገስታት ያሳውቁ ነበር። ስለዚህ የብሉይ ኪዳን ነቢያቶች በኢየሩሳሌምና በእስራኤል ያለውን ብቻ ሳይሆን ሪጅናል የሆነውን ነገርም ጭምር በመረዳት ከዛ ተነስተው ነበር መልእክት ያስተላልፉ ነበር የምትለው። ይሄን ከዚህ አንጻር እንደው አንድ ጥያቄ ባነሳ ማሳብህ ጥያቄ እንዳነሳ ስለኮረኮሬ ነው ማለት እኔ ብዙ ጊዜ አንድ ነገር አነሳለሁ። የቤተክርስቲያን መሪዎች ከለት እለታዊ ጉዳዮች መፈጸማቸው እንዳለው ነው። ነገር ግን ስትራቴጂያዊ በሆኑ ጉዳዮች ላይ ያተኩሩ። ከስትራቴጂያዊ ጉዳዮች በላይ ደግሞ ሁኔታዎችን የመረዳትና የመተንተን አቅማቸው ማደግ አለበት የሚል ጩኸት ነበረብኝ። እሱን ነው ልትለኝ የፈለከው? አዎ፣ በጣም እንግዲህ በፕሮጀክት ቋንቋ ላይ አላይን ያደርጋል፣ ይስማማል። ስትራቴጂ አሁን እኔ የነቢይነትን ድምፅ ማሰማትን ከነቢያት ጉዳዮችን ተንትኖ ሊሆን ያለውን ነገር ተረድቶ በዛ ትንታኔ መሰረት አክሽን እንዲወሰድ ድምፅ ማሰማት ጋር ያነሳሁት። ስትራቴጂም ከዚሁ ጋር ተመሳሳይ ነው። ስትራቴጂ እንግዲህ ያለንን ነባራዊ ሁኔታ በደም ተንትኖ ከመረዳት አይደል መጀመሩ? ስትራቴጂ ዲዛይን ሲደረግ ስትራቴጂ ውስጥ ጥንካሬያችን ምንድን ነው? ድካማችን ምንድን ነው? ያለን ኦፖርቹኒቲ ምንድን ነው? አደጋው ምንድን ነው? እነዚህ አራት ነገሮች ስትራቴጂ ውስጥ በደንብ ይነሳሉ። ስትራቴጂ ከረንት ሲቹዌሽንን አናሊሲስ በመስራት ያምናል። አሁን እያወራን ያለነውም ይሄንኑ ነው። ከዚህ ተነስተን አቶ ተካልኝ እንደ በእውነት ላቋርጠው ታይገባም ነበረ ለውይይቱ የተሻለ እንዲሆን ነው። አሁንም የወጥ ጭፍለቃ አይደለም ወይም ደግሞ ምንም የለም አይደለም፣ ግን በአብዛኛው ሲታይ የቤተክርስቲያን መሪዎቻችን የምናወራው ስለ መሪዎች ነው። ይሄ ፕላትፎርም ለመሪዎች የሚሰጥ የሚቀርብ ፕላትፎርም ነው። ሌላውም ሰው ቢያደምጠው ያተርፍበታል፣ ግን እኛ ታርጌት አድርገን የምንሰራው ሀገራዊ ፋይዳ እና ቤተክርስቲያኑ ፋይዳ ላቅ ያለው ሀሳብ ላይ ስለሆነ ያለንበት ሁኔታ በቅጡ ይረዳሉ ብለው ያስባሉ? ከተረዱ ስለምንድን ነው እርስዎ ባሉት መንገድ ድምፅ መሆን ያልቻሉት? እስኪ ሄድ እንደው በአጭሩ አይተን ወደ ሌላው እንሄድ። እንግዲህ ከመሪነት ጋር ነው እርስዎ ያያያዙት። መሪነት ከአድቮኬሲ ስራዎችን ባለፈ የተለያዩ ብዙ ስራዎች አሉት። ኦፍ ኮርስ ግን በሀገራችን ያው ስትራቴጂ ነድፎ ቤተክርስቲያን ቀጣይ 50 ዓመት ቀጣይ ይህን ያክል ዓመት የት ትሆናለች ብሎ ሲሪየስሊ የሚሰሩ መሪዎች የሉም ባልልም፣ ግን በጣም ውስን ናቸው። በእኛ ሀገር እንኳን እንደ ሀገር ካየን እኮ የትራንስፎርሜሽን እና ምናምን እቅድ ተብሎ ባለፉት ከለውጡ በፊት በነበሩት አመራሮች ማለት ረጅም ዓመት አይደለም ይሄ የረጅም ዓመት የማቀድ ነገር የተጀመረው። ምዕራባውያን የ300 ዓመት እቅድ ያቅዳሉ። እንደ ሀገርም ካየን ይሄ ረጅም ዓመት አቅዶ መስራት ገና እየገባንበት ያለነው ጉዳይ ነው። ጥሩ ጅምሮች አሉ። ወደ ቤተ ክርስቲያን ስንመጣ ግን ቤተ ክርስቲያን ውስጥ እግዚአብሔር በሰጣቸው ጸጋ ያቀዱ የሰሩ መሪዎች እንዳሉ አክኖሌጅ አደርጋለሁ። በእኔም ቤተ እምነት ይህንን የሰሩ ምንም እንደኛ ቴክኒካል ትምህርት ዩኒቨርሲቲዎች ውስጥ ገብተው ያልተማሩ ነገር ግን እግዚአብሔር የጠራቸው መሪዎች ለትውልድ የሚጠቅም ነገር ሰርቶ አልፏል። ግን አሁን ወደ ግጭቱ ስንመጣ ርዕሰ ጉዳያችንም እሱ ስለሆነ ቶታሊ ኢግኖር የተደረገ ቶፒክ ነው። ግሎባልን ማለት ይቻላል። ይሄን ለማለት ትንሽ አናሊሲሶችን መስራት ብቻ ነው የምንጠበቅብን። የሰላም አጀንዳ ወደ ፖለቲካ አጀንዳ ወደ ፖለቲካ መድረክ የመጣው መቼ ነው? በአብዛኛው የሰላም ጉዳይ ኢሹ የሆነው ከ1948 ወዲህ ነው።
እስራኤል በይፋ ሀገሩን ከተቋቋመች በኋላ ከዛ በኋላ በ1970ዎቹ ውስጥ እንግዲህ እንደ አውሮፓውያን አቆጣጠር ነው አመተ ምህረቶችን እየጠቀስኩ ያለሁት ዮሐን ጋልተን የሚባል የፒስ ስተዲስ አባት ይባላል ስለ ሰላም መጻፍቶችን መጻፍ ጀመረ። ሰላም ግንባታ የሚለው ሀረግን የተባበሩት መንግስታት ፕላትፎርም ላይ የቀረበው በ1994 በግብጻዊው ቡትሮስ ጋሊ በሱ ጽሑፍ ነው። አጀንዳ ፎር ፒስ የሚል ጽሑፍ አቀረበ። ከዛ በኋላ የሰላም ግንባታ ኢሹ ትልቅ ትኩረት አግኝቶ መነጋገሪያ ሆነ። አሁንም በሰላም ላይ የሚሰሩ ስራዎች የነዛ ዲስከሽኖች ውጤት ናቸው ብዬ አስባለሁ። ግን ወደ ቤተክርስቲያን ስንመጣ ቤተክርስቲያን ቶታሊ ይሄ ስራ የራሷ ስራ እንደሆነ የተገነዘበች አይመስለኝም። አይደለም አሁን ምን ልወቀው በጣም ከፍ ያለ ነገር ነው። በዙሪያ ያለውን የማህበራዊ መስተጋብር ሪሰርች አድርጋ አንዳንድ ያልተጣጣሙ ነገሮች ወዴት ሊያመሩ ይችላሉ ብላ የነዛን ነገሮች መፍትሄ አግኝታ አምን ሩት ኮዙን አግኝታ መፍትሄ እንድመጣ መጎትጎት እኮ ትልቅ እንትን የምጠይቅ ነው። አሁን እየተነጋገርን ያለ ነው ቤተክርስቲያን በቅድመ ግጅት ኃላፊነቶቿ ላይ ነው። በሀገራችን በጥቂት ዓመታት ወደኋላ ያለውን ትተ ነው በጣም ትልልቅ ግጭቶች ተስተናግደዋል። እንደ ምሳሌ የሰሜኑ ግጭት እየተባለ የሚጠራው ያ ግጭት በተወሰነ መልኩ ብቻ ሳይሆን በደቡብ አፍሪካ በተደረገው የፕሪቶሪያ አግሪመንት ተብሎ በሚጠራው ስምምነት የመሳሪያ ላንቃ ተዘግቷል። ህዝቡም እፎይታን አግኝቷል። ይሄ ትልቅ ነገር ነው በጣም። ኢትዮጵያ ውስጥ አሁንም ግጭቶች አልቆሙም። አማራ ክልል፣ ኦሮሚያ ክልል በጣም በብዙ ቦታዎች አሁንም ዘርፈ ብዙ የሆኑ ግጭቶች እንደ ሀገር እያስተናገደች ነው ኢትዮጵያ። የኢትዮጵያ ቤተክርስቲያን ትላንት ብዙ ህይወት፣ ብዙ ንብረት፣ ብዙ መስዋዕትነት ያስከፈለንን ጉዳይ እንደ ሀገር ሲፈጸም ይሄ ነው የሚባል ሚና አልነበራትም። በቅድመ ግጭት ላይ ሚናዋን ተወጥታ ከአቅሟ በላይ በሆነ ሁኔታ ግጭቱ ቢከሰት ይሄን አድርጋለች። እሷ መሄድ የምትችለው እስከዚህ ድረስ ነው፣ ከዚህ በላይ የእሷ ድርሻ አይደለም ማለት እንችላለን። ምንም እንቅስቃሴዎች አልተደረጉም ሳይሆን፣ ነገር ግን ብዙዎችን የሚያጠረቃ ተግባር ተከናውኗል ተብሎ አይታሰብም። ትላንት እሱ ትላንት ነው። ዛሬም ባለው ሁኔታ ውስጥ ይሄ ነው የሚባል ነገ በታሪክ ፊት ይሄን አደረግ ነው ምንለው በዚህ ዘርፍ ስራ ተሰርቷል ተብሎ አይታመንም። ይሄ አንዱ ሁሌም ሳስብ የሚከነክነኝን ሐሳብ ነው ያነሳሁት። ነው ልዩ ገጠመኛለኝ የሰሜኑን ጦርነት ስታነሳው። ጦርነቱ በይፋ ሊጀመር 2 ሳምንት ሲቀረው ያኔ አሃዱ ቴሌቪዥን አሁን አየር ላይ ኑር አይኑር አላውቅም። በአሃዱ ቴሌቪዥን የሰላም ግንባታ ኤክስፐርቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ሌሎች የሃይማኖት አባቶች ተጠርተው ነበር። በዛ ተገኝተን ለመምከር ባሰብንበት ሰዓት የተወሰኑ የቤተ እምነት አባቶች ይህንን ስብሰባ አንሳተፍም ብሎ ረግጠው ሄዱ። ግጭቱ በዚህ አሁን በተረዳ ነው አይነት ሁኔታ ግጭቱ ይፈጸማል የሚል ፕሪዲክሽን አልነበረ። እንደዛ አይነት በጣም ዘግናኝ የሆነ ጉዳይ ውስጥ እንገባለን የሚል እሳቤም አልነበረ። ነገር ግን ይሄንን አይቶ የቤተክርስቲያን ሚና ምንድን ነው የሚል ትልቅ አጀንዳ ይዘው ስብሰባ ጠርቶን ነበር። በዛ ላይ ያነሳ ነው ነገር አለ። ግን አብስለን
አላወራንም እነት ለመናገር ለመሳተፍም ሰዎች ፈቃደኛ አልነበሩ የተገኙት ያነሱት ሐሳብ ችግሮቹ ይለዩ ሩት ኮዙ ይለይ አንኮ አብዛኛው ሰው ሪሊ ነገሩ ምን ነበር አሁን የሰሜን አይደል ያነሳን ያለ ነው ሰሜን ትላልቅ ጦርነቶችን ያሳለፈን ከኤርትራ ጋርም የነበረን ነገር አለ እኔ በጣም ኤርትራና ኢትዮጵያ የተዋጉበት አንድ በጣም ወዶን አጎቴን ያጣሁበት ጦርነት ነው እና ኤርትራና ኢትዮጵያ ጥል በእውኑ ምን ነበር ሩት ኮዙ ይባል እንደው በጣም ደፍሮ ይሄ ነው የምል ሰው አለ አይ ዶንት ኖ እንግዲህ ሪሰርቸሮች በዚህ ላይ ኢንቨስቲጌት ያደረጉ ሰዎች የራሳቸውን ኦፒኒየን ከፋይንዲንጋቸው ተነስተው ይሄ ነው ሊሉ ይችላሉ ግን አናቅም ማጆሪቲው አያቅ ጉድመቱን እንጂ ምን በምን እንደዛ እንደሆነ አይታወቅም ሩት ኮዙ ይታወቃል እንደውም እኔ እዛ መድረክ ላይ አንድ ያነሳውት ሐሳብ ነበር አንድ ወጣት ካንድ በእድሜ ጠና ካሉ አባት ጎረቤት ተከራይቶ ይኖር ነበር ይሄ ወጣት መንፈሳዊ መሆን ይመኛል ነገር ግን መንፈሳዊ ህይወትን መኖር አልቻለም ከዚህ የተረሳ በየማለዳው እየተነሳ እግዚአብሔር ሆይ የኃጢአት ድርና ማገን ከኔ አስወግድልኝ እያለ ይጸልያል በየማለዳ እቺኑ ጸሎት ነው የሚጸልየው ሳይቋረጥ አዎ እኛ አባት ይህን ጸሎቱን ሰምተውታል አንድ ቀን ሊያወሩት ፈለጉ እንግዲህ ብዙ ጥበብ እኮ አለ አባቶች ጋር አይደል ልጅ ያለው ሁሉ ጊዜ በየማለዳው እየተነሳ የኃጢአት ድርና ማገን አስወግድ እያልክ ፈጣሪን ስትለምን ሰማለሁ ነገር ግን እኔ የምመክረህ እንደምንም ፈልገህ ሸረሪቱን ግደላት ሸረሪቷ ከተገደለች ያ ድርና ማግ የለም ይሄንን እኔ ለማለት የፈለኩት በጊዜው በሌላም ኢንተርፕሬት ስለተደረገ ነው እዚህ ጋር ማስተካከል የፈለኩት ሩት ኮዙን እንወቅ ሩት ኮዙን ካወቅን ወደ መፍትሄው እንሄዳለን የምል ውይይት ነበር በጣም በሚያሳዝን ሁኔታ እንዲሁ የተበጣጠሱ መግለጫዎችን ከመስጠት ባለፈ ኋላ ላይም እንደውም አይደለም ቅድመ ግጭት ላይ ግጭትን ከመከላከያ ከዋያ እንደው ኮንትሪቢዩት ማድረግ ይቅርና ቤተክርስቲያንንም እኮ የማይገባ ቅርቃር ውስጥ ከቶ ያለፈ ነው ያ ክስተት አሁን ወንጌላውያን አብያተ ክርስቲያናት ወነት ወንጌልን ለማስከር እዛ አካባቢ ሄዶ ለመናገር ድፍረቱ አለ ድፍረቱ አለ ነው የምለው ባንድም በሌላ መንገጅ አላደረግን አልተሳተፍንም አንድ ነው ወገን ደግፈን አድቮኬት አላደረግንም ወንጌል ደግሞ የሁሉ ነው ቤተክርስቲያን የሁሉ ነች ኢምፓርሻል ነች ለአንዱ ወገን መቆም አትችልም የፑልፒቷ ባለቤት እግዚአብሔር ደግሞ የሁሉ ነው ስለዚህ አሁን የጠየከኝን ጥያቄ ምናልባት ገልብጠ ነው ብንመካከር የተክርስቲያን ግጭትን ከማስቆም አኳያ ምን አስተዋጽኦ አበርክታለች ሳይሆን በዛ ሲቹዌሽን ውስጥ ያልተገባ የነበረው ኢንጌጅመንቷ በሰላሙም ላይ በወንጌልም ላይ ምን ያክል ተጽዕኖ ፈጥሯል የምለውን ምናልባት ሌላ ሪሰ ጉዳይ አድርገን ብናነሳው ብዙ ነገር እናገኝበታለን ብዬ አስባለሁ ግን ኦቨርኦል ቤተክርስቲያንን ብቻ አይደለም በዚህ ላይ መናገርን ፈልገው በኢትዮጵያ ውስጥ ኢንዲፔንደንት ተቋም የለም ወይ አገር የምትመራው በፖለቲከኞች ብቻ ነው ወይ እንዴት ተናግሮ የሚያሰማ ኢንቲቲ ቺን በመሰለች ታላቅ ሀገር ውስጥ እንዴት ይጣፋል እንደምታወቀው ፖለቲከኞች የራሳቸውን ትረስት አላቸው ስለዚህኛውም የፖለቲካ ወገን ማውራት አልፈልግም ከፖለቲከኞቹ ባለፈ ግን ሀገርን እንደ ሀገር ያጸናት የተለያዩ ኢንስቲትዩሽኖች አሉ እነዛ ኢንስቲትዩሽኖች ግን ገለልተኛ ሆኖ
ጽንፍ በረገጡ ጉዳዮች ላይ ድምጻቸው እንዴት ማሰማት አልቻሉም? አሁን ካለፈው ይህንን መማር ካልቻልን፣ ኢንዲፔንደንት የሆኑ ተቋማትን ማብዛት ካልቻልን፣ እንደ ሀገር ተመሳሳይ አይነት ኢንሲደንቶች ሲገጥሙ አሁንም በዛው ፓዝ በዛው መንገድ ምንሄድ ከሆነ የሀገሬ ሁኔታ በጣም ያሳስበኛል። እስካሁን ባደረግነው ውይይት ቤተ ክርስቲያን የነቢይነት ሚናዋን አልተወጣችም ወደሚለው ድምዳሜ ደርሰናል። ወይም ደግሞ ሙሉ በሙሉ አልተወጣችም ያደረገቻቸው ነገሮች ይኖራሉ አልተወጣችም የሚለው ነገር አንስተናል። ከዛም ምሳሌ አንስተን ባሳለፍነው በጣም አውዳሚ በሆነው ጦርነት ውስጥ ሚናዋን ከመወጣት ይልቅ ምናልባት አባባሽ ምክንያቶችን አድርጋ ሊሆን ይችላል የሚል ሳቤንም አንስተናል። በዚህ ምክንያት እንደ ተቋም በግል የሚያደርጉ ቤተ እምነቶች ይኖራሉ፣ እንቅስቃሴ እንዳላቃለው። እንደ ተቋም ግን የኢትዮጵያ ወንጌላውያን ቤተክርስቲያናትም ሆነ ሌሎች የወንጌላውያን ተቋማት ዛሬ በጦርነት ብዙ ጉዳት በደረሰባቸው አካባቢ ሂደው የወንጌል ስብከት መንፈሳዊ አገልግሎት እየሰጡ ነው የሚል መረጃ የለኝም። ተቀለብሷል ያ ውሳኔ አልተቀለበሰም ባላቅም፣ በትግራይ ያሉት አብያተ ክርስቲያናት ከኢትዮጵያ ወንጌላውያን ራሳቸውን መለየታቸውን በአደባባይ አውጀዋል። እነዚህን ወገኖች ሂዶ ያናገረ በጉዳዩ ላይ እንወያይ ያለ ወይም ጉዳዩን እንደገና ፈትቶ በይቅርታ የሚሆን በጋራ መግባባት እንደ ቤተ ክርስቲያን በጋራ ስራውን የቀጠለ ተቋም መኖሩን መረጃ የለኝም። ይሄ መረጃ ካለ እይታ ያስተናግዳል። እንግዲህ ተካሊ ከጋዜጠኛ በላይ መረጃ ይኖረዋል ብያለ ካለ አንተም ማምጣ እኔ ለኝም ያልኩት ግን እጋራለሁ። እንደዛ አይነት ሳቤ ስላለ ቁጭቱን እጋራለሁ። አንድ የካቶሊክ አባት ናቸው። በዚህ በሰቆቃ ፈውስ ወይም ትራማ ሪካቨሪ ላይ የተለያዩ ስልጠናዎችን አብረን ወስደናል። የአሰልጣኝ ስልጠና እና ከኚህ አባት ጋር ምናልባት አሁን ማውራት ለታሪክ አንተም ያነሳ ሆን ያጠናክራል ብዬ ስለማሰብ ነው። የካቶሊክ አባት ናቸው። ተደዋወልን። እንዴት ነው ያ ስራ እንዴት ሆነ? በአብዛኛው ከዚህ ይሄዱ ነው እዛም ያሰለጥኑት። ስለ ሰቆቃ ከሰቆቃ እንዴት ማገገም ይቻላል? እዛ አሁን ከባድ ነው አሉኝ አባ ያኛ አባት። ማህበረሰቡን ሰብስበን ከዚህ ኤክስፐርት ወስደን ለማሰልጠን ስናስብ እንግዲህ እሳቸው በእንግሊዝኛ ነው ያሉን You were the one who traumatized us. እናንተው አይደላችሁ ወይ ሰቆቃ ውስጥ የከተታችሁን? አሁን ደግሞ መልሳችሁ እናሰልጥን ትሉናላችሁ ወይ? ይህንን ማነሳው እንደው የበለጠ መቃቃርን ለመፍጠር ሳይሆን የተፈጸሙ ክፍተቶች አሉ። መንግስት የራሱን ድርሻ ተወጥቷል። በፕሪቶሪያው አግሪመንት ቀደም እንደተጠቀሰው የመሳሪያ አፈሙዝ ተገልብሷል። አሁን ያለው ክፍተቶችን በሰላም በመነጋገር እንፍታ ወደ ምልንትም መጥቷል። ትልቅ አቺቭመንት ነው ያ። ስለዛ አግሪመንት እግዚአብሔርን አመሰግናለሁ ማለት ሌላ ትንታሪው ሳልገባ ሰላም በመድራችን ስለመስፈኑ ማለት ነው። ቤተክርስቲያን ግን ያን የተፈጠረውን ሸለቆ ሞልታለች ወይ? በዛ ሂደት ውስጥ የተፈጠረውን ብዙት ቅራኔ ፈታለች ወይ? አሁን አብያተ ቤተክርስቲያናት በዛ ያሉት እንዴት ከራሳቸው ቼን ጋር እየሰሩ እንዳሉ መረጃው የለኝም። ከካውንስልም
ከአብያተ ክርስቲያናት ህብረትም ወጥቼ አሁን በአንገር ስራ ላይ ስላለው ማለት እዛ ቢሆን የመስማት እድሉ ይኖረኝ ነበር። ያልሰሩ ከሆነ ግን ይሄንን የቤት ስራ ባስቸኳይ መስራት አለባችሁም ብለውን እንደው የታናሽ ምክር ለመንገር ፈልጋለሁ። ምክንያቱም ያ የገባንበት ቤተክርስቲያን ገለልተኛ ነች። ከገለልተኝነቱ ወጥተን ለአንድ ወገን የመወገንን ነገር አሳይተን ከሆነ በዛም የተጎዱ ሰዎች ካሉ ይቅርታ ጠይቀን ካልተመለስን ለወንጌል ስራ ትልቅ እንቅፋት ጥለን ያለፈን ነው። እርግጠኛው የምናገረው በሰሜኑ ያሉት ወገኖቻችን የክርስቶስን የማዳን ስራ ጠንቅቆም ያውቁ ምህረትና ይቅርታን በደንብ የሚረዱ ስለሆኑ ቤተክርስቲያን ይህንን ኢኒሼቲቭ ወስዳ ይቅርታ ከጠየቀች እንደገና ግንኙነታቸውን ለማደስ ኢኒሼቲቭን ከወሰደች በሰሜን ያሉት ወገኖች ያንን ይቅርታ ይረግጡታል ብዬ አላስብም። ቅድም አንስተ ነበር የግጭቶችን መንስኤና ስር መረዳት የሚለው እንደው ከአቅሟ በላይ ኃላፊነት እንዳንጭንባትም ስጋት አለኝ። በሌላ መልኩ እሱንም አንስቼ ወደ ሌላው እንድናልፍ ብዬ ነው። እኛ የቤተክርስቲያን ልጆች ነንና የቤተክርስቲያን አካል ሆነን በቁጭት ይህል ተሰራ ሜ ተሰርቷል እንላለን። አላማችን የተሻለ ነገር ማየት ስለሆነ በእኛ ሀገር ትላንትም የተፈጠሩት ግጭቶች ዛሬም ያሉ ግጭቶች መንስኤያቸውን ተረድቶ ግፊ ምክንያታቸውንም ይሄ ነው ብሎ ትንታሬ ለመስጠት በጣም አዳጋች ነው። ከችግሩ ስብስብነት የተነሳ ግን መንስኤው ይሄ ነው ያ ነው ብሎ መተንተን የቤተክርስቲያን ድርሻም ላይሆን ይችላል። ምንም መንስኤ ይኖረው የችግሩ መነሻ የግጭቱ መነሻ መንስኤው ምንም ሊሆን ይችላል። እኛ ማለት የምንፈልገው ግጭቶች በምንም ምክንያት ይነሱ፣ በመጀመሪያ ግጭቶች እንዳይነሱ የነብይነት ሚናውን ተወጣ ብለና ከዛ ደግሞ ግጭቶች ከተነሱም ደግሞ እና ከተፈጠሩ ያን ግጭት ለማረም ለመቀልበስ ለማስተካከል የሚደረገውን መንፈሳዊ ኃላፊነቷን ትወጣ ለማለት ነው። ከዛ በላይ ከሄድን በጣም አስቸጋሪ ስለሚሆን ግን ይህን ጥያቄ ሳነሳ አንድ በዚህ ርዕሰ ጉዳይ ላይ አንድ ነገር ብቻ ባጭሩ ብለህ ከዚህ እንውጣ ብዬ አስባለሁ። ቤተክርስቲያን የነቢይነት ሚናዋን አልተወጣችም ካል እና ወደዛ ድምዳሜ ውይይታችን ከገፋ ቤተክርስቲያን የነቢይነት ሚናዋን እንዳትወጣ ያደረጋት ምክንያት ምንድን ነው? እስኪ ይህን አንስተ ነው እንላል። የነቢይነት ሚናዋን እንዳትወጣ ያደረጋት ብዬ እንግዲህ ኦፒኒን ነው። አዎ፣ ሀሳብ። አዎ፣ አንደኛው በቤተ እምነቶቻችን ውስጥ ያው አብዛኞቻችን የመጣንበትም የሃይማኖት ትራዲሽን አለን። ይሄ ባህታውነትን ወይም ደግሞ የገዳምን አኗኗር አፕሪሺየት ከሚያደርግ እሱን ኮሜንት አላደርግም። ከዛ ማነት ነው የመጣ ነው። ትልቁ አሁን ነጮቹ የሚሉት ይሄ የአሴቲሲዝም የሚባል አስተሳሰብ፣ ገዳማዊ አስተሳሰብ፣ ይሄ መንፈሳዊ ነው፣ ይሄ ስጋዊ ነው፣ ይሄ ምድራዊ ነው፣ ይሄ ሰማያዊ ነው፣ ይሄ ዓለማዊ ነው፣ ይሄ እንትን ነው የሚል ማለት ነው። ቤተክርስቲያን ፖቴንሻሉ ነበራት። አይ ቲንክ ከመንግስት ተቋማትም ባለፈ ታች ግራስ ሩት ላይ ሄዳ በእያንዳንዱ ቤት የመስራት አቅም አላት። እያንዳንዱን ቤት አድሬስ የማድረግ አቅም አላት። ነገር ግን ይሄ በተለምዶ ያ አመለካከት፣ ይሄ የአሴቲሲዝም አመለካከት ቤተክርስቲያን በራሷ አጥር ውስጥ መንፈሳዊ ነገርን ብቻ
መስራት እንዳለባትና ማህበረሰቡን ራሱ ስለ አኗኗር፣ ስለ ኢኮኖሚ፣ ስለ ሰላም፣ ስለ ግጭት፣ ስለ እነዚህ ነገሮች ማስተማር ከመጽሐፍ ቅዱስ ማንዴት ይወጣ አድርጎ የማይተም ነገር አለ። አላማው ይሰራ ነው ብሎ ማሰብ። Yes. አሁን የሰላምን ኢቭን በኢትዮጵያ ውስጥ አሁን ከለውጡ በኋላ አይደል እኛ መንጂዎች የሰላምን ስራ የማህበራዊ ፍትህን ስራ መስራት ትችላላችሁ ተብሎ አዋጁ ሙሉ እኮ ተቀይሯል። መስራት አይቻልም ነበር። ያንን ከፖለቲካ ጋር ከተወሰኑ ተቋማት ስራ ጋር ብቻ አሶሺየት የማድረግ ነገር ግን ነቢያት ቀደም እንዳልነው ማህበራዊ ጉዳይ ውስጥ ይገባሉ። ባለፈው ስናወራ ያነሳሁ ትልቅ ፖይንት አለ የመጥምቁ ዮሐንስ ጉዳይ። የማህበራዊ ፍትህ ጉዳይ እኮ ነው አንገቱን ያስቀላው ብለኛል። ትልቅ እይታ ነው። ይሄ ፍትሃዊ አይደለም ብሎ በተነሳበት ነው እንግዲህ ያ ሁሉ ነገር የደረሰበት። ቤተክርስቲያን ስለ ፍትህ ስታወራ አትሰደድም ማለት አይደለም። ተሰደድ ይሆናል። ቀደም አንድ ትልቅ ነጥብ አንስታ ቤተክርስቲያን የአክቲቪስቶችን ሮል መጫወት አትችልም። ግን እውነትን በፍቅር መግለጥ፣ ስለ ሰው ልጆች ክብርነት መናገር፣ የንጹሃን ደም እንዳይፈስ፣ ሰዎች በብዙ ጥረት በብዙ ልፋት ያካበቱት ሀብት እንዳይወድም፣ የሀገሪቱ መሰረተ ልማቶች እንዳይወድሙ መናገር፣ ይህን ምክለክል ይገያል አይመስለኝም። ያንን ለማለት ትልቅ ኃላፊነት ወስዶ በእነዚህ ጉዳዮች ላይ ምዕመኖቿን ለማስታጠቅ አይ ቲንክ ይሄ ካታጎሪ አለ። ይሄ የዚህ ስራ ነው፣ ይሄ የዚህ ስራ ነው። ከዚህ አስተሳሰብ መውጣት አለብን። አሁን ቤተክርስቲያን እንደው ስለ ገንዘብ አያያዝ ስለ ኢኮኖሚ ታስተምራለች በብዛት መድረክ ላይ? አይ ከሆነም ስጡ አምጡ ቢኖር ወይ በቆጠቡ ብራብል ዶ የሚበረታታ አይመስለኝም። ብዙ ጊዜ ማለት በተለይ ትንሽ ቀደም ያሉት እንኳን ስለ ገንዘብ ሲነሳ የመሽኮርመም የመፍራት ነገር አለ። አሁን በቅርብ ጊዜ የመጡት አገልጋዮችና አገልግሎቶች ግን ብዙ ጊዜ የሚያስተምሩህ እንዴት አድርገው ከኪሴ ያለውን ነገር እንደሚወስዱት ነው። ማለት በጣም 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 ከባድ ከባድ የሆነ አስደንጋጭ የሆነ ጥቅስ ሳይቀር ጠቅሰው ከውስጥህ ወደዛ እንዳንሄድ ነው ጉዳይ ጉዳይ ሲንስቲቭ አንተን ለዛው ስለከተትከኝ እኔ ለምን ለማለት የፈለኩት እኔ እንኳን ለማለት የፈለኩት ቶፒኮቻችን በጣም ውስን ናቸው። ቤተክርስቲያን መድረክ ላይ የሚሰበኩ ስብከቶች አሁን ስለ ሰላም እኔ መጽሐፍ ቅዱስ ውስጥ በሰላም ሌንስ ማንበብ ሲጀምር መጽሐፍ ቅዱስ እንዳለ ስለ መጽሐፍ ስለ ሰላም ብቻ መናገር ይመስልኛል። ስለ ግጭቶችም ሳይ አብዛኛው ግጭት ነው ከዘፍጥረት ሁለት ነው የሚጀምረው የአቤልና አሉ። እና እነዚህን ቶፒኮች ይዘን ህዝባችንን አዌር የማድረግ ነገር አናደርግም። ማህበረሰብ ውስጥ ገብተን በኑሯቸው ሞዴል እንዲሆኑ በእርግጥ አንዳንድ ቤተ እምነቶች አሉ ከወንጌላውያንም ውስጥ ሲሪየስሊ ይሄንን ምዕመኖቻቸውን በደንብ የሚያስታጥቁ የሚያዘጋጁ አሉ። ግን እኛ አሁን 35 ሚሊዮን ነን እያልን አይደል? ቤተክርስቲያን እነዚህን ይዛ እኮ ትራንስፎርም ብታደርግ የኢትዮጵያን ህዝብ ኦልሞስት እኮ ከ1/4 እንበለው 1/4 እኮ ትራንስፎርም አደረግን ማለት ነው። ይሄ የመንግስትን ትልቅ በርደን የሚቀንስ ነው። ሶ ይሄ የአመለካከት ጋፕ አንዱ ይመስለኛል። ሁለተኛው ገለልተኛ ተቋም አድርጎ ያለመገንባት ሲስተማችንን። በፊት ቤተክርስቲያን ተሰደድ ነበር አይደለ? አገንስት ቤተክርስቲያንም ጣላት እንደሆነች ነው ከዚህ ቀደም የነበረው እንትሚያ። ግን አሁን በተለይ በኔ እድሜ
ከ83ቱ ወዲህ ማለት ነው። ከ83ቱ ወዲህ በተለይ 90ዎቹ ቤት የቤተ ክርስቲያን ውስጥ ፖለቲካዎች ገብቷል። የፖለቲካ አመለካከቶች እና የኢቨን የቤተ ክርስቲያንን መድረክ የመጠቀም ነገር አለ። ስቲል እነዛ እንትኖች አሉ። አሁን ይሄኛው ፖለቲካ ፓርቲ ያኛው አንልም። ግን የቤተ ክርስቲያንን ፕላትፎርም ለፖለቲካ የመጠቀም ነገር አለ። ያ አደገኛ ነው። አሁንም ቢሆን ገለልተኛ ተቋም ካልሆነ እንደ ቤተ እምነት ፍትህን አድቮኬት ማድረግ አንችልም። ገለልተኛ ተቋም መገንባት ግድለናል። አንዱ ችግራችን ሌሎች ወገኖችን ለመተቸት አይደለም። ገዳማዊነት ስንል ያው ማለት የፈለግነው ይሄኛው መንፈሳዊ ነው ይሄኛው ዓለማዊ ነው ብሎ ነገሩን ከመለየት አንጻር ለማለት እንደሆነ ካውዱ ውስጥ እንዳይተረጎም ይሄን ለማሳሰብ ነው። ደግሜ አሁን እኔ ራሴ ለማስተዋወቅ አይደለም አክቹዋሊ ብዙም እንደዛ ፍላጎትም የለኝም። ግን ከዛሬ 8 ዓመት በፊት በግጭት አፈታትና አያያዝ ዙሪያ መጽሐፍ ጽፌ ነበር እና መጽሐፉን አሰራጨ ነበረው በሁለት መንገድ ነው ወይም በሶስት መንገድ ነው። አንዱ ኤግዚቢሽኖችን በመሄድና ኤግዚቢሽን ላይ በግጭትና በድህረ ግጭት እንዲሁም በሰላም ዙሪያ ላይ ግለጻዎችን በማድረግ መጽሐፉን ኤግዚቢሽን ለሚመጡ ታዳሚዎች ማቅረብ ነው። ሌላው በመጽሐፍት ቤት ማቅረብ ነው። ሶስተኛው አማራጭ ይዤ የነበረው በቤተ እምነቶች ሂዶ መጽሐፉን እንዲሸጥ ማድረግ ነበር። አንዳንድ ቤተ እምነቶች ትብብር አድርገውልኛል። ማስታወቂያም ነግረው መጽሐፉ ሰው እንዲገዛ ፈቅደዋል። በመድረኮቻቸው ያደረጉ መጋቢዎች ቤተ እምነቶች አሉ። ግን በጣም አስደንጋጭ ሆነው እኔ ራሴ አባል የሆንኩበት ቤተ እምነት ወይም አጥቢያ መጽሐፉ እዛ አጥቢያ ላይ እንዲሸጥ ፈቃደኛ አልነበሩም ፓስተሩ። እኔ ብዬ አስባለሁ እንግዲህ ምንም ቁጭ ብለን በጉዳዩ ላይ አላወራንም ለምን እንዳሉ ብዙ እስካሁን አይገባኝም። ግን የኔ ንሳቤ ዝም ብዬ ላንሳ ብዬ ነው። ምናልባት ሲያዩት ይሄ መጽሐፍ መንፈሳዊ አይደለም ብለው ያሰቡ ይመስለኛል። ወይም እንደዚህ አይነት ርዕሰ ጉዳይ ቤተክርስቲያን ውስጥ በእኔ መድረክ ወይም በእኔ የግዛት ክልል ወይም በእኔ በማስተዳደረው አጥቢያ መርገጥ የለበትም ብለው ያሰቡ ይመስለኛል። ማለት ከግጭት ጋር የተያዙ ሐሳቦችን የቤተክርስቲያን ጥያቄ እንዳልሆኑ አሳይመንት እንዳልሆኑ ማሰብ ይበዛል። እሱ ብቻ ሳይሆን ስለ ግጭት አፈታት ስታነሳ፣ ስለ ቀውስ እንዴት መያዝ እንዳለበት ስታነሳ፣ በሀገር ላይ ሊያደርስ የሚችለው አውንታዊና አሉታዊ ሁኔታ ስታነሳ መዋርት እንደምታሟርት፣ መንፈሳዊ ነገር እንደተውክ፣ ወደ ፖለቲካው እንደተወሰድክ አድርጎ የመተርጎም ነገር አለ። ይህ ሐሳቤ ጤነኛ ሐሳቤ አይደለም። መጽሐፍ ቅዱሳችንን ብናይ ግጭቶች እንዴት እንደተፈቱ፣ እንዴት እንደተያዙ፣ እንዴት ደግሞ እንዳይፈጠሩ የመከላከል ስራ እንደተሰራ ያሳየናል። እና ቤተክርስቲያን ከዚህ ርዕሰ ጉዳይ ላይ ራሷን ልታገል አትችልም የሚለውን ሐሳብ ከያዝን ወደሚቀጥለው ሐሳብ ብንሄድ ሳይሻል አይቀርም። ሰፊ ርዕሰ ጉዳይ ወስደን ነው በቅድመ ግጭት ላይ ነው እስካሁን ያለ ነው። አጭር ደቂቃዎች ልስጥህና አንድ እስከ ሁለት ደቂቃ ባለው ቤተክርስቲያን ከነቢይነት ሚራው አንጻር ምን ማድረግ አለባት የሚል ተጨማሪ ነገር ሰጥተህን ወደሚቀጥለው እንሄድ። የመጀመሪያው እንግዲህ የነቢይነት ሚናዋን ትወጣ ስንል ነቢያት ስለ ኢፍትሐዊነት በአገሪቱ ውስጥ ሊሆኑ ስላሉ ነገሮች ቀድሞ ይናገሩ ነበር፣ ያሳስቡ ነበር። ቤተ ክርስቲያንም ፍትህን አድቮኬት እንድታደርግ አሁንም እግዚአብሔር
ይህንን ኃላፊነት እንደሰጣት መገንዘብ አለባት ብዬ አስባለሁ። በተጨማሪም ገለልተኛ ሆኖ የመሰማትን ካፓሲቲ ቢልድ ማድረግ ያስፈልጋል። የትኛውም አካል ቤተክርስቲያንን የቤተክርስቲያንን ድምጽ እንዲያከብር ወደ ቤተክርስቲያን መፍትሄ ፍለጋ እንዲመጣ መጀመሪያ ገለልተኛ መሆንና ሁሉን አኮሞዴት ማድረግ ያስፈልጋል። እና ገለልተኛ ተቋሙና መገንባት አለባት ብዬ አስባለሁ። ሌላው የምድርን ፊት ያነቡ ነበር ይላል መጽሐፍ። የምድርን ፊት ማንበብ ማለት በኔ ግንዛቤ በደንብ አናላይዝ ያደርጉ ነበር የሆነ ያለውን ነገር እንዲሁ ሩትን በሆኑ ስራዎች ውስጥ መስበክ መውረድ ወደ ቤት መሄድ ይሁድ መምጣት ምናምን ብቻ ሳይሆን ምንድነው የሆነ ያለው? ፖለቲካ ወዴት እየሄደ ነው? አገር ወዴት እየሄደች ነው? ኢኮኖሚ ወዴት እየሄደ ነው? ይሄ ነገር ምን ሊያስከትል ይችላል? ወዴት እየተንደረደርን ነው የሚለው ነገር በእውቀት አናላይዝ የሚያደርጉ ሰዎች ቤተክርስቲያን ያስፈልጋታል። ቀደም ስለ ስትራቴጂም ስታነሳ እንደዚህ አይነት ሰዎች ሴኩላር ሰዎች ተደርጎ ነው የሚታሰበው። ቀደም የመጽሐፉንም ጉዳይ አንስተዋል፣ ግን መነበብ ያለበት መጽሐፍ ነው ቤተክርስቲያን ውስጥ። ቤተክርስቲያን ምእመኖቿን በሁለንተናዊ መልኩ ነው ኢኩፕ ማድረግ ያለባት። እንግዲህ አንድ ጎን ብቻ ካደገ አስቸጋሪ ነው። አንድ አካል ብቻ ቢያድግ ሰውነታችን እንዲያያምርም አይደል? እጅ ትልቅ ቢሆን እግር ቀጭን ቢሆን ስለዋል። ስለዚህ የቤተ ክርስቲያን ሰዎች በሁሉ አቅጣጫ እንዲያድጉ ሁለንተናዊ የሆነ ግንዛቤና እውቀት እንዲኖራቸው ቤተ ክርስቲያን አጽንኦት ሰጥታ መስራት አለባት። አደጋም ሲያንዣብብ ቀድማ ይሄ ሊከሰት ነው ብላ መንግስትን ሊሆን ይችላል፣ የተለያዩ ባለድርሻ አካላትን ሊሆን ይችላል ማሳወቅ፣ ከነሱ ጋር ያን ችግር ለመፍታት ደፋ ቀና ብላ መስራት ያስፈልጋል። እስካሁን ያየነው ቤተ ክርስቲያን ፕሮአክቲቭ ስትሆን ሳይሆን ሪአክቲቭ ስትሆን ነው። ማለት ለነገሮች ምላሽ ስትሰጥ ነው። ግን ቀድማ ያን ነገር ይሄ ነገር ሊሆን ይችላል ብሎ መተንበይ፣ ያ ነገር እንዳይከሰት አብሮ መስራት ያስፈልጋልና በዚህ ጉዳይ ላይ ተሳስበን መልካም ነው። ተመልካቾች፣ እርሰ ጉዳዩ ቤተክርስቲያን በግጭት ወቅት ከቅድመ ግጭትም ጋር ያሉ ጉዳዮችን ድረ ግጭትንም እያነሳን ነው ለመወያየት ጥረት እናደርጋለን። ምናልባት የእርሰ ጉዳይ ለአንዳንዶቻችን እኛ አማኞች ነን፣ አገራችን በሰማይ ነው፣ ስለ ቅድመ ግጭት ግጭትና ድረ ግጭት ለምን ይነሳል የሚል ወገን ሊኖር ይችላል። ጥያቄው ለምን ተነሳ አንልም። ነገር ግን ቤተ ክርስቲያን ቅድም ወንድሜ አቶ ተካለኝ እንዳለው የነቢይነት ሚናዋን መወጣት ስላለባት ከፍትህ አንጻር ከሰላም አንጻር ከሀገር አንጻር ትልቅ ሚና ስላላት ይሄን ሚናዋን እንድትወጣ ለመቀስቀስና ለማሳሰብ የተዘጋጀ ፕሮግራም ነው። ሀገራችን በሰማይ ነው። አሁን የምንኖረው ግን ኢትዮጵያ በምትባል ሀገር ውስጥ ነው። የኢትዮጵያ መሳቅም ማልቀስም ይመለከተናል። በተለይ ደግሞ ቤተክርስቲያን እንደ ተቋም ኃላፊነት አለባት። ነቢያቶች ፍትህ ሲጓደል ፊት ለፊት ቆመው ስለ ፍትህ ይሟገቱ ነበር። ቤተ ክርስቲያን አክቲቪስት ትሆን እያልን አይደለም። ነገር ግን የሰላም ጉዳይ
የፍትህ ጉዳይ የድሆች መገፋት ጉዳይ ግን ዋነኛ የቤተ ክርስቲያን ኃላፊነት እንደሆነ ደግመን ማሳሰብ እንወዳለን። ይህ እይታ ነው። ውይይታችን ይቀጥላል። እስኪ የተወሰኑ ሐሳቦችን ደግሞ በግጭት ወቅት ችግሩ እንዳይከሰት ምቻላትን አድርጋ ችግሩ ቢከሰት ወይም ደግሞ በቅድመ ግጭት ላይ የሚገባውን ሳታደርግ ቀርታ ግጭቱ ቢከሰት በግጭት ወቅት ቤተክርስቲያን ምን ማድረግ አለባት ብለ ታስባለ? ትልቁ ያውላችን የምናውቀው የቤተክርስቲያን ኃላፊነት አገር በተለያየ ቅርቃር ውስጥ ስትሆን ከዛ ውስጥ ሊያወጣት የሚችል እግዚአብሔር ነው። ተስፋችን እሱ ነው። እሱ ታሪክን መቀየር ይችላል። አይቻልም የተባሉ ነገሮች ሆኖ አይተናል አይደል? ይሄ የሰሜኑም ጦርነት ያው ሁሉም ተቋጭቷል ባንልም በተለይ በአማራ ክልል ያለው ስቲል የሚያሳስበን ነው። የትግራይው ዲ ሊሆን ይችላል በእግዚአብሔር ጣልቃ ገብነት። ስለዚህ ጸሎት ትልቁን ድርሻ ይዛል ብዬ አስባለሁ። ቤተክርስቲያን ሲሪየስሊ መጸለይ አለባት። ከዛ በመቀጠል በደንብ ማሰብ ያስፈልጋል። ምንም ውስጥ ከመሆን በፊት የምናደርገው እያንዳንዱ አክሽን ለወንጌል ምን ኢምፕሊኬሽን አለው? እንግዲህ እያንዳንዱ ነጥብ እዚህ ጋር ማንሳት አንችልም ያለፈበት አለ። የምናሳየው ሳይን የምንሆነው ነገር ወንጌል ላይ ምን ተጽዕኖ ሊፈጥር ይችላል የሚለውን ነገር ማሰብ ያስፈልጋል። በግጭት ውስጥ ነው ቤተክርስቲያን ይሄንን ኃላፊነት ወስዳ ማስተማር አለባት። ቤተክርስቲያን ስንል እንደ አንድ ተቋም ምናወጣው መግለጫ ምንናገረው ነገር ምናንጸባርቀው ነገር አደጋ አለው። ግን እዛ ውስጥ ያሉትን እያንዳንዱን አባላት ማኒፑሌት ማድረግ አይቻልም። ስለነሱ አይደለም አሁን ማወራው። እንደ ተቋም ግን ለምናደርገው ሪስፖንስ በጣም ጠንቃቃ መሆን አለብን። የገለልተኝነትን መሪ መከተል አለበት ተቋም ነው። ሁሉንም እኮ አኮሞዴት ማድረግ አለበት አይደል? አሁን እዚህ ጋር ስንመጥቀስ ባይሄ ባስፈልግም በመራቡ ያለው ነው በሰሜን ያለው ነው እዚህ ማሃላል ሁሉንም ለሁሉም ክፍት ነች ቤተክርስቲያን። ሁሉም መጥቶ እንደራሱ ቤት እንዲያስብ አንድ ጎራ መያዝ የለባትም ቤተክርስቲያን። መድረኮቿ ላይ መጠንቀቅ አለባት፣ ስብከቶቿ ላይ መጠንቀቅ አለባት፣ ይሄን ማድረግ አለባት ብዬ አስባለሁ። ሌላው ከጸሎቱ ባለፈ በግጭት ውስጥ የሚያልፉ ማህበረሰብን መርዳት ያስፈልጋል። የኤንጂኦ የምናምን ስራ ብቻ አይደለም። ሐዋርያው ጳውሎስ እስራኤል ውስጥ ነው አይደል ራብ በተከሰተ ጊዜ ገንዘብ ሞብላይዝ የተደረገ ይሄድ ነበር አይደል? እንደ አንድ መንፈሳዊ አገልግሎት ነው ያንን ያየው እሱ። አዎ እንደ አንድ ትልቅ ኃላፊነት ነው። ሹር። ስለዚህ ቤተክርስቲያን ወንጌልን ይዞ መሄድ ብቻ ሳይሆን ምግብንም አልባሳትንም የተለያዩ ቁሳቁሶችንም ማድረስ አለባት። በተለይ ደግሞ በዚህ በጦርነት ወቅት ሹር ይሄን በማድረግ ኢንጌጅ ማድረግ አለባት ብዬ አስባለሁ። ከአቅም በላይ የሆነ ነገር እየጫንባት እንዳይሆን አሁን መሬት ላይ ያለው ነገር ይፈቅዳል ወይ? ቅድም አስተናዋል በተለያየም ግን አንደኛ ሌላ ወገንስ የቤተክርስቲያን ገለልተኝነት አምኑ ይቀበላል ወይ? ቤተክርስቲያንስ ራሷን በገለልተኝነት ወንበር ላይ ነው የተቀመጥኩት ብላ ታምናለች ወይ? የሌላውን ግፊት ተን አንድ ንግግር አለ፣ ጥሩ ንግግር አይደለም አክቹአሊ እናውቃለን ብንናገር እናልቃለን ማለት ችግር አለ፣ ችግሩንም ለመናገር ሌላ ችግር አለ እንደ ማለት ነው። ማለት ሁሉንም መናገር አንችልም ምናቀውንም የሚመስለንን ምክንያቱም ስለማይጠቅም ምናወራው ስለግጭት አፈታት ስለሆነ
ራሱ መናገረው ነገር ግጭት እንዲያመጣ አልፈልግም። ግን ቤተክርስቲያን እንኳን የገለልተኝነት ሚና አለኝ ብላ በታስብ አሁን ጦርነት በሚካሄዱባቸው አካባቢዎች ላይ ግዛዎችን ለማድረግ ድጋፎችን ለማድረግ እንደ ፍላጎቱ ቢኖር ይኖራል ወይ በዛኛው ወገን ፍቃደኝነቱ እንደው ጥቂት ነገር ብለህ እንድናልፈ ብዬ ነው። ቀደም የተነጋገርነው ነገር እያንዳንዱ ነገር አሁን ኮዝ እና ኢፌክት አለው አይደል? አለው። አዎ ኢፌክቱን ነው አሁን ያነሳልኝ ማለት ነው። የገለልተኝነት መርህ መጣሳችን በዛ ሲቹዌሽን ውስጥ ያንጸባረቅነው አንዳንድ ነገሮች አሁን ገለልተኝነታችንን ሌሎች እንዲጠራጠሩ አደረገን አይደል? ይሄ እንግዲህ በብዙ ዋጋም ያስከፍል ነው። አሁን ቀጣይ መተማመንን ለመፍጠር ብዙ መሰራት አለበት ማለት ነው። ለዚህም ነው ቤተክርስቲያን ገለልተኛ ነች፣ እሷ የክርስቶስ አምባሳደር ነች፣ የተሰጣት ሚሽን ዘማያዊ ሚሽን ነው። ተልእኮውን የሰጠው አካል ደግሞ ሁሉን የሚገዛ ነው፣ ያንዱ ግን ብቻ አይደለም። እዛ ውስጥ ለምናደርገው ነገር ጥንቃቄ እናድርግ የተባለው ለዛ ነው። አሁን ግን ባለው ቤተክርስቲያን ለመርዳት ብትሄድ እርዳታውን ለመቀበል ይሄን ይገዛ ለመቀበል ፈቃደኝነቱ አለ ወይ ላልከኝ፣ በተለይ እነዚህ ከሰቆቃ ፈውስ ጋር የተገናኙ ነገሮችን ለማሰልጠን ለማስተማር ከባድ ነው። በጣም ከፍተኛ ችግር ውስጥ ያለው ሰዎች እርዳታ ይዘን ወስደን እርዳታችሁን አንፈልግም ብሎ አይመለሱም። ይሄንን የሚያደርጉም አይመስለኝም። ቤተክርስቲያን ግን ኢኒሼቲቭን ወስዳ አድርጋ ይሄን ሪአክሽን ብታይ አንድ ነገር ነው። ግን ያ ሪአክሽን ይፈጠራል ብሎ መርዳት ሲቻል ያለ መርዳት፣ መንቀሳቀስ ሲቻል ያለ መንቀሳቀስ አይ ቲንክ በደል ይመስለኛል። እንደሱንም ገባኝ ዝርዝሩን አላቀውም። እንግዲህ በዛን ጊዜ ልጅ ነበርኩ ብል አንዳንድ ሰው ግራ ሊገባ ይችላል። የጸጉሬንም መሄዳይቱ ግን በ77 ሰሜን ላይ በጣም ከፍተኛ ድርቅ ነበረ። ድርቅ ብቻ አልነበረም የነበረው፣ ያ አካባቢ በእኔ እድሜ ራሴን ካወቁ ጊዜ ጀምሮ በጦርነት ውስጥ ነው ያለው። ራሴንም አውቄ ታሪክ ሳነብ አሁንም ለብዙ መቶ ዓመታት ጦርነት የሚፈራረቅበት አካባቢ ነው። በአንድም በሌላም የኢትዮጵያ የፖለቲካ አስኳል እዛ አካባቢ ስለነበረ በዛን ወቅት ይመስለኛል እኔ ብዙ መሆን ነበረበት እያልኩ አይደለም፣ ግን እሱም የራሱ ተጽዕኖ ሊኖረው ይችላል። የእኔ ግምት ነው። አድማጮች ይህንም እንዳይተረጉሙት፣ አሁን ለመናገር ራሱ ትርጉም ትፈራለህ። ሚዲያ በጣም ከባዱ ነገር፣ አንተ እንዲህ ታወ ስታወራ ሰው እንዲህ ነው የሚሰማህ። አንዳንድ ጊዜ ሁሉንም ማለት አይደለም እና ግን በ77 የሆነውን ነገር ለማንሳት ፈልጌ ነው። በዛ ከፍተኛ ድርቅ ወቅት ከድርቁ ጋር ተያይዞ ጦርነት ደግሞ ነበር፣ የእርስ በርስ ጦርነት ነበር። በ83 መንግስቱ ነው የመጣው ኃይል በዛን ጊዜ ሽምቅ ተዋጊ ነበረ። በኋላ ራሱን የሆነ ስም ኢህአዴግ ምናምን እንደዚህ ሆኖ የመጣው በዛን ጊዜ ሽምቅ ተዋጊ ነበር። በትግራይ፣ በወሎ፣ በጎንደር ከፍተኛ ጦርነቶች ነበሩ። በዛን ወቅት እርዳታ ያደርሱ የነበሩት ቤተ ክርስቲያኖች ናቸው። ተሰባስበው አሁን ስሙን ረስቸው ነው፣ አንድ የጋራ ስም ነበራቸው። አሁን አንዱን ብጠራ ሌላው እንትን እንዳልል ነው ስምም አልጠራው፣ ግን የሚታወቁ የወንጌላውያን ቤተ እምነቶች የአንበሳውን ድርሻ ወስደው አብረው ይሰሩ ነበረ። ወሎ ላይ መካነ ኢየሱስ በጣም ጠንካራ ነበረች። አዎ እንደው ሌሎችም ስላሉ የሌሎችንም እንዳላኮስስ ብዬ ነው አውቃለሁ የእነሱን ሚና። ግን ማንሳት የፈለግኩት መሰለ እኔ በዛ ከባድ በሆነ ድርቅ ውስጥ የእርስ በርስ ጦርነቱ ደግሞ በጣም ከባድ የነበረበት ጊዜ ነው። እርዳታን ለማድረስ ሙሉ ነፃነት ነበራቸው። ቤተክርስቲያን ተሰባስቦ ከዓለም አቀፍ ተቋማት አብረዋቸው ነበሩ፣ ግን አገር ውስጥ ያሉት ቤተ እምነቶች ናቸው ኢኒሼቲቭን የወሰዱት።
የሚያስተባብሩ እነሱ ነበሩ። ምን ለማለት ፈልጌ ነው? በሁለቱም በቀውስ ውስጥ በጦርነት ውስጥ ያሉ ወገኖች እነዚህን ቤተ እምነቶች እንደ ስጋት አልቆጠሯቸውም ነበር። ገለልተኛ ነበሩ። እርዳታውን ለማድረስ አልተቸገሩም። መድኃኒት ያደርሳሉ፣ ምግብ ያደርሳሉ፣ ሙሉ ድጋፍ ያደርጋሉ፣ ገብተው ሕክምና ይሰጣሉ በጦርነት ውስጥ ለተወደው ማህበረሰብና አካባቢው ላይ። ሌላ የትራንስፖርት እንቅስቃሴ እንኳን ባይኖር የነዛ የእርዳታ ተቋማት የጋራ ባንዲራ ወይ ምልክት አላቸው። ያን ምልክት የለጠፈ መኪናና የእርዳታ ድርጅት በዋናው አውራ ጎዳና ላይ ያልፋል። በጦርነት ቀጠና ውስጥ አልፈው እርዳታ ይሰጡ ነበር። እንደው ብዙ ነገር ስለተነጋገር ኢትዮጵያ ውስጥ ተሞክሮ ያውቃል ማለት ነው። ይሄ መሪዎቻችን ከኛ የተሻሉ እንደሆኑ አውቃለሁ። በልምድ፣ በእውቀት፣ በስራ እነሱን ተጠራርተን ለመዝለፍም ለመምከርም ሳይሆን እንደ አንድ ባለድርሻ አካል የቤተ ክርስቲያን ልጅ እንደሆነ አገልጋይ እንደሆነ ሸክም እንዳለው ሰው ነው የምናወራው እዚህ። እና ገለልተኝነት ተቀባይነትን ለማግኘት የተሻለ የሚባለው አማራጭ እሱ ነው። ይሄ ደግሞ ኢትዮጵያ ውስጥ ተደርጎ ይታወቃል። እና ዛሬም እሱን ለማድረግ ቢቻል ሰሜንን አነሳን እንጂ በኦሮሚያ በወለጋ አካባቢ የወለጋ ዞኖች ላይ ጦርነቶች አሉ። አሁንም ጦርነቱ የእርስ በርስ ጦርነት ነው። ወንድም ከወንድሙ ጋር ነው የሚያደርገው። የፖለቲካውን ጉዳይ ለፖለቲከኞች ነው የምንተወው። እኛ እንደ መንፈሳዊ ምድር ማድረግ ያለብን በዚህ ውስጥ የተጎዱ ወገኖችን ማገዝ ግን የቤተ ክርስቲያን ድርሻ ነው፣ የዜጎች ድርሻ ነው። ይህን ከማገዝ ጋር ተያይዞ ደግሞ ችግሮቻችንን በንግግር መፍታት እንድንችል ተጨማሪ ግብዓት ለመንግስትም በጦርነቱ ስላሉ ወገኖችም የማቅረብ የሰላም ጥሪ የማድረግ ቤተክርስቲያን ሚና ያላት ይመስለኛል። ጎላ ያለ ድምፅ ከቤተክርስቲያን ምንም አልወጣም ብዬ ባልደመድምም፣ ግን ጎላ ያለ ድምፅ በተደራጀ መልክ ተደርጓል ብዬ አላምንም። ይሄ ጉዳይ ከተደረገ እኔ ይቅርታ ለመጠየቅ ፈቃደኛ ነኝ። ምናልባት ካለ ጨምርና ወደ ሌላው እንሂድ። አዎ፣ ይሄ ገለልተኝነት እንደው ለመርዳት ሰብአዊ እርዳታ ለማቅረብ ብቻ ሳይሆን ለማስተማርም፣ ለማቅናትም፣ ለማሰልጠንም ሰዎች የአስተማሪውን ማንነት ይፈልጋል። ይሄ በአብዛኛው የገጠመኝ ነው። ወለጋ አካባቢዎች ላይ በአርሲ ደቡብ አካባቢ እንኳን ብዙ እንደዚህ እንትኖች የሉ፣ ግን ማወቅ ፈልጋሉ ማን ነው ይሄ ሰው። ምክንያቱም የሰላም ኢሹን ስታነሳ ማትነካካው ቶፒክ የለም። በጣም ሁሉ ነገር ተነካላ፣ ሴንሲቲቭ የሆነ የማይነካ ነገር የለም፣ ታቦ የለም። እና መጀመሪያ ላይ ሪያክት ያደርጋሉ። ከየትኛው ወገን ነው ይሄ? ማን ነው? ምን አጀንዳ ነው ይዞ የመጣው? ምን ሊነግረን የፈለገው? የያዝነውን አቋም ሊያስጥለን ነው? የማን ተልኮ ሊያስፈጽም ነው? ልሸረሽር? እንደዚህ ብዙ እንትኖች ገጥሞኛል። ወጣቶችን እንደውም አካታችነት ይባላል በኢንክሉሲቭነስ በሰላም ግንባታ ስራዎች ውስጥ በጣም ትልቁ ነው። በጾታ፣ በእድሜ፣ በዚህ በፖለቲካል ቪውስ ዳይቨርስ የሆኑ አመለካከቶችን አምጥተ ነው ለሰላም እንትን የምትለው። ስለዚህ ወጣቶች የተለያየ ፖለቲካል እንትን ውስጥ ያሉ ወጣቶች ጆይን ያደረጉ ነበር የኔን ትሬኒንግ ሴሽንስ። እና መጀመሪያ ላይ ይጠራጠራሉ፣ ማን ነው እንትን አደረጉ። ሁለተኛ ቀን፣ ሶስተኛ ቀን የኔ አቋም ሰላምና ሰላምን ብቻ እንጂ የትም እንዳልሆነ ሲረዱ፣ መጨረሻ ቀን በቃ በብዙ ሀዘን ነው የምንለያየው። ፓስተርዬ ስልክህን ስጠኝ እንደዚህ እንደዚህ። እና ጥሩ ሪሌሽንሽፕ ቢልድ አድርገን እስከዛሬ የሚደውሉ አሉ። ረጅም ዓመት ነው እንግዲህ ያለ ማለት ከተለያየን፣ ግን ይደውላሉ፣ ይጠይቃሉ። ገለልተኝነት የሰላምን ስራ የፍትህን ስራ ለመስራት ወሳኝ ነው። ግን ይሄን ማለት እንደ ግለሰብ እኔ ፐርስፔክቲቭ የለኝም ወይ ልክ ነው ብዬ ማምኑ አቋም የለም ወይ
እንደ አባል አንድ ቤተ ክርስቲያን አባል የራሱ የሆነ የፖለቲካ እይታ ይኖረዋል አይደል? ገለልተኝነት ማለት ሁሉን ጨፍልቆ አንድ ላይ ማምጣት ማለት አይደለም። በፍጹም አይደለም። በፍጹም አይደለም። ሰው የራሱ የሆነ ዳይቨርስ የሆነ አመለካከት ይኖረዋል። አሁን ቤተ ክርስቲያን ውስጥ የማይሆኑ ጸሎቶች ይጸለያሉ ማለት የዚህ ዘር መንፈስ እንደዚህ ይሁን፣ እዚህ እንትን እንደዚህ ይሁን፣ የዚህ ወንበር እንዲገለበጥን ምናምን እና ምናልባት ያ ሰው መፍትሄ ፈልጎ የእግዚአብሔርን ፊት ፈልጎ የመጣ ሊኖር ይችላል። ከዛ ዘር ከዛ ፖለቲካ አሳሰብ የመጣ ሰው ሊኖር ይችላል። ለነዚህ ሁሉ ጥንቃቄ ማድረግ ያስፈልጋል። የቤተ ክርስቲያን መድረክ አንድ ዘማሪ የተናገረችው ነገር አለ፣ በጣም ልቤን ነካ። ዘማሪት ሊሊ አንድን ብራንድ ይሄ አሁን ኤክሌሽያ ነው፣ ኤክሌሽያ ሚዲያ እናንተ የራሳችሁን ብራንድ ነው ፕሮሞት ያደርጋችሁ ያለ ሶ ይሄን ብራንድ ኤክሌሽያን ፕሮሞት እንዳደርግ የእናንተ ተቋም ብከራየኝ ተካልኝን አላስተዋውቅም። የተሰጠኝን አሳይመንት አለ አሳይመንት ነው። እሷም በደም በቀላል አማርኛ ስታስረዳ እግዚአብሔር እሱን ፕሮሞት እንድናደርግ ነው ያስቀመጠን። የቤተ ክርስቲያን መድረኮች እግዚአብሔርንና የእግዚአብሔርን ፕሪንሲፕል ብቻ ፕሮሞት የምናደርግበት የግል እይታን፣ የግል አመለካከትን፣ የግል ምኞትን የምናንጸባርቅበት መድረክ አይደለም። አባቶች እንዲህ አይነት ነገር ሲሰሙ ቃልዮት ያሰማልን ይላሉ። ቃልዮት ያ ቤተክርስቲያን ነው አላለም። ቃልዮት አክቹሊ ቤተክርስቲያን ነች። ስለዚህ ነው እንደዚህ ያልኩት። በጣም ብዙ ነገር ገጠመዎች ማንሳት እንችላለን፣ በሰዓት ስለምንወሰን ነው። ሁለት ሀሳቦች አሉን አቶ ተካልኝ፣ እነሱን እንቋጫቸው እንነጋገርባቸው። በቅድመ ግጭት በጣም ብዙ ሀሳብ አንስተናል፣ ብዙ ገጠመዎች አንስተናል። አሁን በግጭት ወቅት እና በድረ ግጭት ወቅት ያለውን ሀሳብ አንስተን ውይይታችንን እንጠቀልላለን እና እስኪ በግጭት ወቅት ቤተ ክርስቲያን ምን ታደርግ የሚለውን በአጭሩ አሳየን። ለማንም ያላደላ የክርስቶስን ፍቅር ብቻ ፕሮሞት የሚያደርግ ነገርን ነው ማድረግ ያለባት ቤተ ክርስቲያን። ግጭት ውስጥ የገቡ አካላት ከግጭት ውስጥ እንዲወጡ መጸለይ፣ ምትችለውን ሁሉ ግጭቱን ድረገብ ምትችለውን ሁሉ መሄድ፣ ያ ነው አሁን እኔ በጣም የሚቆጨኝ። የተወሰኑ አባቶች ዋጋ ክፍሎ እስከ ትግራይ ሄዶ አልነበረም? እንደሱ ዋጋ ምኞት ነው እሱ ያለፉበትን። አሁን እነሱን ለመናገር እንትን አልችልም። ትላልቅ አባቶች ናቸው፣ ትልቅ አክብሮት አለኝ። ግን የተወሰነ ፔን ስፖርት ሲሰራ እንዲህ ይላሉ፣ ካላመመ አልሰራህም ማለት ነው ይላሉ። ፔን ውስጥም ገብቶ ዋጋም ተከፍሎ እንዲ ምን አይነቱ ደፋር ነው አትበሉ። የተወሰነ ሰውም ቢሆን ከዛ ውስጡ ወይ ቆስሎ ወይ ሞቶ ለእርቅ የሚከፈል ዋጋ ነው። ያ እምቢ የተባለው እርቅ ወደሆነ ነገር ተመጥቶ ቢሆን ኖሮ ወደ 1 ሚሊዮን የሚጠጋ አብዛኛው ወጣት የሆነ ቀጣይ ሀገሪቱን ጣፈንታ የሚወስን ትውልድ ባላጣን ነበር። ሽምግልና በጣም ፈተና ላይ የወደቀ አገልግሎት ነው። በቤተ ክርስቲያን በመንፈሳዊ አውድ ብታየው፣ ከመንፈሳዊ አውድ ውጭ ብታየው አሁን ፈተና ላይ ወድቋል በኢትዮጵያ። ሳናቅ ወይም ደግሞ አውቀን ነው ፈተና ላይ የጣል ነው። ምን ለማለት ፈልጌ ነው? በጣም በብዙ መንገድ ዛሬ ገለልተኛ ትሁን ገለልተኛ ትሁን ገለልተኛ ትሁን አልን አይደለም። ያው ቤተክርስቲያን ስንል ያው እንደ ተቋም እያልን ነው፣ ግን ከዛ ውስጥ ደግሞ ሰው ነው የተወሰኑ ግለሰቦችን ነው እንግዲህ ከዛ ውስጥ የምናገኘው። በግጭት ውስጥ ያሉ ወገኖች ዛሬ ኢትዮጵያ ውስጥ ባለው ሁኔታ ሁለት ጥያቄ ያነሳሉ፣ በግራም በቀኝም። አንደኛ አሁን እንደ ሀገር ያለንበት ግጭት እና ቀውስ
በሽምግልና የሚፈታ አይደለም። ይሄ ባልና የሚስት ግጭት አይደለም የሚሉ ድምጾች ይሰማሉ። ይህን ሀሳብ በጣም ወደ ውስጥ ገብተን ማየት በጣም አስቸጋሪ ስለሚሆን አንገባም። ግን እንደዚህ አይነት ድምጾች ግን ትሰማለህ። እኔ ከዚህ ጋር የተያያዘ ስራዬም ስለሆነ አንተ እንደምታውቀው የፒስ ፎር ኢትዮጵያ መስራች ስለሆንኩ ፒስ ፎር ኢትዮጵያ በሰላም ላይ ነው የሚሰራው። በቅድመ ግጭት፣ ድህረ ግጭትና በግጭት ውስጥ ባሉ ስራዎች ላይ ኢንቮልቭ እናደርጋለን እና እያንዳንዱን ከዚህ ጋር የተያያዘ ንግግሮችና ነገሮች በቁም ነገር ነው የምሰማቸው። እንደው ኢትዮጵያ ውስጥ ችግሮችን በሽምግልና ማርገብ ወይም መፍታት ይቻላል ብለህ ታስባለህ? አሁን ባለበት ሁኔታ አንዱ ያው እንደ ሀገር የምንኮራበት ትልቁ እሴታችን ነው አይደል? እንደ ሀገር እውነት ነው። ምንም እሱ ለድርድር አይቀርብም። እኔ እንግዲህ ጥሎብኝ በእድሜ ከኔም በልጡት ጋር ማሳለፍ በጣም ወዳለሁ። እዚህም ነው ቅድም የፓስተር ጻድቆን ያነሳሁት እና ወደ ቤንችም ስንሄድ በጣም ብዙ ነገር ነው አብዞርቭ ማድረገው። ፓስተርን እንግዲህ ፎርማሊ ማይክ ሰተንትን ከምትል እንዲሁ ኢንፎርማል ዲስከሽኖች ውስጥ ብዙ ነገር ያገኛል። ቴዎሎጂካል እውቀቱንም በጣም አደንቃል። ግን ይሄኛውን ጉዳይ ሽምግልና የሚጫወቱ የራሱ ሮል አለው። ግን ይሄ ደግሞ ትልቅ ቴክኒካል ኢሹዎች ያሉበት፣ ጥቅሞች ያሉበት፣ የጥቅም ግጭቶች ያሉበት አንዳንድ ወሳኝ ጉዳዮች ላይ ክሪቲካል ያስበው መወሰን የሚጠይቁ ጉዳዮች ናቸው። ሽምግልናው እንደው ልመጣ ያለውን ማት እኛን ረግጣችሁ ለፉ እንዲህ አደርጉ ብሎ ማርገብ ላይ ያለውን ሮል ምንም የጎፋ አባቶች ላይም አይተናል። ያ አስቁሟል። የልጆቹ እንትን ምን ይሁን ምን ያ ሊደርስ የነበረውን ባንኮች ላይ ሊደርስ የነበረውን አደጋ አስቁሟል። ያን ስታይ ሮል የለውም አትልም። እኔ እንደተረዳው ጥያቄው በጣም ሌጂቲሜት ጥያቄ ነው። ጥያቄው አንተምተው ከመለው አፕሮች በጣም ያለፈ ነው ነው። ቴክኒካል እውቀት ይጠይቃል። የእያንዳንዱን ኢንተረስት ማወቅ ይጠይቃል። ያንን ኢንተረስት እንዴት አድርጎ ማስተራቅ ይቻላል የሚለውን ዲቴል አናሊሲስ ይጠይቃል። ሽምግልናው የሚጫወተው የራሱ የሆነ ሮል አለው። ደግሞ እዚህ ላይ በዚሁ ዙሪያ ፍልዱ የሚጠይቀውንም እውቀት ልምድ ያካበቱ ሰዎችም ያስፈልጉታል። ለዚህ እኮ ነው ከውጭ መጥቶ እያሸማገሉንም ያሉት አይደል እንዴ? ለምን መሰለህ ማነሳው ጥያቄውን፣ በተለያየ ወቅት ከሚዲያዎች ይደውላል እኔ ጋር እና የተለያዩ ሚዲያዎችን እየሄድኩ ስራዬ እስኪመስል ድረስ ማለት ነው። ይሄ ማለት እንደው ሌላ ሰው ስለጠፋ ሳይሆን ምናልባት እዛ አካባቢ ያሉ ሰዎች እኔም ብቻ የኔ ስልክ ብቻ ያላቸው ይመስለኛል አንዳንዶቹ፣ ወይም ደግሞ ብዙ ፈቃደኛ ስለማይሆንም እንደው እኔ ገራገር ሁኜም ሊሆን ይችላል። ብቻ በጣም ብዙ የብዙ ሚዲያዎች ጥሪ ይመጣል እና የብዙዎቹ ጥያቄ ደግሞ የቤቱኝ አውቀዋለሁ። ከሄድኩ የሚጠይቁኝ ግጭቶቻችን ለምንድን ነው በሀገራዊ ሽምግልና የማይፈቱት የሚል ነው። አሁን አስቸጋሪ ነው። አይፈቱም ብትልም አስቸጋሪ ነው። በሽምግልና ይፈታሉ ብትልም መሬት ላይ ያለው እሱን አያሳይም። እና እንደው ምልከታህን ነበረ ጥሩ አድርገህ አስቀምጠኸው። ግን ደግሞ ኢቨን እሱ ውስጥ ተቋም ፈተና አልገጠመውም ወይ? ያ አሁን ብዙ ነገሮችን እኛ መመለስ የለብንም እኮ የለብንም። ቀጣይ ውይይቶችንም ምናልባት ሪሰርቾችንም የሚፈልጉ ጉዳዮች ሊኖሩ ይችላሉ። ሽምግልናው እኔ አንድ ባደግኩበት አካባቢ አንድ አባት አሉ፣ በቅርብ ጊዜ ነው ያረፉት። የኔ እምነት ከእሳቸው ወይም ደግሞ እሳቸውን የሚከተሉ ሰዎች ከሚያምኑት እንትን ጋር ሊለያይ ይችላል። ግን አንድ የተገረምኩበት ሀቅ አለ። የትም ሂዶ ያልተፈታ ኬዝ እሳቸው ጋር ነው የሚሄደው። እዛ ሂዶ የካደም ሰው ከሆነ ክደህ ይህን ነገር ወስዳል አልወሰድክም፣ አብዛኛው ወስጃለሁ ይላል፣ ያምናል። ሶልቭ ይደረጋል። ያመነውን ያው የወሰደው እንድመልስ የበደለው እንድክስ ምናምን ተደርጎ
ወደ መስማማት ይመጣ ያላመነው ግን እንደየ እምነቱ የሆነ እንት የሚያደርጉት ነገር አለ ያው በዛ እምነት ማይንድ ሴት ውስጥ ስላሉ እዛም የሆነው ነገር ያገኛቸዋል ይባላል አትሊስት ማበረሰቡ እኚህን አባት ያምናል እሳቸው ለማንም እንደማያደሉ ገለልተኛ እንደሆኑ ይሄ ሞዴል ባገሪቱ ውስጥ ያስፈልጋል ታማኝነት አሁን ያለውን ሽምግልና እንትን ወደ አንድ ካታጎሪ ውስጥ አስገብቶ የማየትም ሁኔታ አለ አንዱ ሽምግልናን ትልቅ ሰርቪስ አደጋ ውስጥ የሚከተው የማስቦ ይሄ ነው ራሳቸውን ከሆነ አካል ጋር አሶሺየት ካደረጉ ሌላው ፓርቲ ሌላው አካል እነዛን ሽማግሌዎች ለመቀበል ይቸገራል ስለዚህ ይሄ ትልቅ ተቋም ነው በአገራችን ያለው ሽምግልና ስርዓት ትልቅ ተቋም ነው የመጣበትን ታሪክ ጠብቆ ገለልተኝነቱን አሁን ቀደም ለቤተ ክርስቲያን እንዳልኩ ገለልተኝነቱን ጠብቆ ከሄደ ትልቅ አስተዋጽኦ ማበርከት የሚችል ተቋም ነው ግን ወደ በጣም ሶፊስቲኬትድ ወደ ሆኑ የእርቅ ጉዳዮች ስንመጣ አገራችን ብዙ የእርቅ እና የሰላም ኤክስፐርቶች ያስፈልጓታል ኔጎሺየት ማድረግ የሚችሉ የተለያዩ ኢንተረስቶችን አምጡ ማስተራቅ የሚችሉ ኤክስፐርቶች ያስፈልጓታል የሰላም ጉዳይ ቆልፍ ነው አቶ አለሙ እንግዲህ አብረን የሰላም ጉዳዮችን ማውራት ከጀመርን መስራት ከጀመርን ኦልሞስት 3 አመት ሆነናል አዎ እንደዛ በዚህ ውስጥ አንዳችን ያንዳችንን እይታ የማውቁም እድል አለና እርግብ አንጫወትም ይላሉ አቶ አለሙ ምን ማለት ነው እንደው ሰላም ይውረድ ምናምን ተብሎ ምን ነገር የለም ክሪቲካሊ ጉዳዩን አድሬስ ማድረግ አለብን አድሬስ ካላደረግን እኔ አሁን በየስካይላይት ይቀርታ እንግዲህ ይሄንን ዝናገር የፕሮጀክትም ሰው ነኝ ቀደም ከ ስራ እንትኔ ውስጥ ያልተናገርኩት በዚህ ኤሪያ ሰርቲፋይድ ነኝ አቃለና ከዛ አንግል ነው የምናገረውና ስካይላይት ላይ አንድ የሰላም ስብሰባ ኦርጋናይዝ ለማድረግ ብዙ ሚሊየን ብር ነው መጣፋው ያ ብር ብዙ መሰረተ ልማት መገንባት ይችላል በዛ ስብሰባዎች ላይ የምንነገረው በጎ የሆነ ነገር ምኞትም ይመስለኛል practically merited implement my direct ግጭት consistent የሆነ ስራ ይፈልጋል root cause-ን identify ማድረግ ያ ችግር cause እንዲሆን አስተዋጽኦ የነበሩ ነገሮችን መለየት ወደ መፍቴ ማምጣት ይሄ ለመስራት በሁለት ቀን ሽምግልና በሶስት ቀን ሽምግልና አይቻልም consistently ማበረሰቡ ውስጥ ኑሮ መስራት ይጠይቃል ለዚህ ነው እኔ የሰላም እንትኖች የአዲስ አበባ ሆቴሎች ላይ አይፈቱ በጣም ሳይቄ መጣ ምክንያቱም ከሶስት አመት በፊት የተናገርኩትን ቃል ይዘዋል እስከዛሬና ይሄ ቃል አንተን ፈገግ ያሰኛል አንዳንዶችን ወዳጆችን ደግሞ ያስቆጣል ምክንያቱም እኛ ሀገር ብዙ ሰው እርግብ ነው የሚጫወተው የኔ መመራው የሰላም ፒስ የፒስ ፎር ኢትዮጵያ እርግብ ነች አርማ እርግብ ነው እና አንድ ተቋም ስሙን አልጠራም ጥሩ ስለማይሆን ሀገራዊ ትልቅ ተቋም ነው እና ለፕሮጀክት አብሮ ለመስራት ያው ደብዳቤዎችን ይለዋወጥ ነበር ከነሱ ጋር ሂደቱን ታቀዋለህ አንተ እና የሆነ ወቅት ላይ አዲስ አበባ ጎዳናዎች ላይ ሲሄድ እርግቧ ሐውልቱና ተሰቅላለች እዛ እንደው እስከነ ስሙ እንጂ ተወሰደው እስከነ ስሙ ነው ፒስ ፎር ኢትዮጵያ ተብሎ የብራንድ ምሽው አለ እኮ ባይ የብራንድ ምሽው አለና በወቅቱ ሚኒስትር ዴታውን ለማናገር ሞከርኩኝ እንደው አንደኛ ነው ብታናግሩኝ ምን ነበረበት እኔ የጠበኩት ይቅርታ ጠይቀውኝ እንደገና ደግሞ ወይ እርግቧን ይመልሱልኛል ብዬ ነበር የሆነ ቀን ላይ ሲሄድ ሚዛን ነገር ይሄ የፍርድ ቤት የሚመስል ነገር እሱን ደግሞ ላይ ጭነውባታል ሰላሙ ላይ ጃስቲስ ማለት
አው እንደ ማለት ነው ግን ጥሩ እኮ ነው ግን ምንኞት አይ ምንኞቱ ችግሩ ምንኞት ነው ለመሰለ ስራው መሬት ላይ ስራ ይፈልጋል ሌላው ወቅቱ ሐውልቱን ያቆሙበት ወቅት በጣም ጥሩ ያልሆነ ወቅት ነበር በራሱ ዲቴሉ መናገር ብዙ አልፈለኩም ግን አጠቃላይ ስለ ሰላም ሲነሳ ሰላምን በሆቴሎች ውስጥ ነው መጨረስ ምን ፈልገው ሽምግልናውንም የተበላሸው ሽማግሌ በለና መጣቸውና ከፊል ለፊት እንደረደራቸው አለ ለሚዲያ ፍጆታ ሰዎቹ በካሜራ ያስጨነቅን የሆነ ነገር ብለው ሄዳሉ እነሱ ቤታቸው ሳይደርሱ ችግሩ ይከተላል ምን ወዲው እንትን ወዲያ እንደሚባለው ፍየል ወዲህ ከዝምዝም ወዲያ እንደዛ ነው የሆነውና እንትኑ ጉዳዩ ያለው ታች ነው መሬት ነው ምናልባት አሁን ወደ ደቡብ ኦሞ አካባቢ የደቡብ ኦሞን ኬዛን ስተን እዚህ ብናወራ እነሱ ፓስቶራሊስት ናቸው ከከብቶቻቸው ጋር ነው የምኖሩት በጣም የነሱ ትልቁ ትኩረት ውሃ ነው ግጦሽ ነው አሁን ይሄን ኢሹ እዚህ ስካይላይት ሆቴል ላይ መፍታት አልችልም እሄዳለብኝ አንድ ወዳጅ አለኝ እዛ አሁን ይሄ በጣም ወደ 16 ይሆናሉ አለኝ እኔ እንኳን በትክክል እንትን አይደለም የተለያዩ ብሔረሰቦች ያሉበት ነው ደው ወሞ ልጁ ምን አይነት አፕሮቹ ደስ ላለኝ ነው እዚህ ጋር ነሳውት ሰላማዊ ትውልድ ፒስፉል ጀነሬሽን መገንባት ብሎ ይጀምራል አንድ ሰንተር አቋቋመ ከተለያዩ ኤትኒክ ግሩፖች ልጆችን አምጥቶ በጋራ ያስተምራል አብሮ ይበላሉ አብሮ ይጠጣሉ አብሮ ይጫወታሉ አብሮ ፋን ያረጋሉ ሰው እነዚህ ልጆች ሲያድጉ አንድነትን ቢልድ ያደረጉ ነው የሚሄዱት ሰው ይሄውንም ምጣበቅበትን ሰርቷል ማለት ነው አሁን ምታየውን ግጭት ላይ አስቆም ይችላል ግን ከዛሬ 10 አመት በኋላ 20 አመት በኋላ እርግጠኛው ነኝ የምናገረው እነዚህ አብሮ ይበሉ አብሮ ይጠጡ አብሮ ያደጉ ልጆች እንትን መሳሪያ እንትን አይሉ የምትወውቁን ነገር ያገኛሉ ሶ ግጭት ግራስ ሩት ሌቭል ላይ ሄዶ መስራት ይጠይቃል ደሞ ኢሹ ውስጥ የገቡ ሰዎችን እንኳን እኮ ያካትትም ነገር ይዩ ግጭት ውስጥ ያሉ ሰዎች እኮ ሳሙኤል ኤልስ ላይ ያሉት ሌሎች ናቸው በእነሱ ፋንታዚ የሚወያዩት በጣም አስቸጋሪው ነገር እንደውም እሱ ነው አስቸጋሪ በጣም አስቸጋሪ ነገር እሱ ነው ማለት የሚወያዩ ሰዎች ካንድ ወገን ናቸው ግጭት እንግዲህ ቃሉን መፍታት ብዙ አስቸጋሪ ስላልሆነ የሁለት ወገኖች መላተም ወይም አለመስማማት ነው አይደል ጥሬ ቃሉ እንደሱ ነው የሚያሳየው ስለዚህ ሁለቱ ያልተስማሙ ሰዎች አይደሉም ሲሚናሩ ላይ ስብሰባው ላይ ያሉት ካንድ ፓርቲ ማለት ካንድ ወገን ያሉ ሰዎች ናቸው ወንበር ደርድረው የሚያወሩት እና አንድ አይነት ድምጽ ነው አንድ አይነት መልእክት ነው አንድ አይነት ፍላጎት ነው ለዚህ ፐርፐዝ ነው በሚሊዮኖች ሆቴል ውስጥ ገንዘብ የሚወጣው የፕሮጀክት ሰዎች አንዳንዶች ሁሉንም ማለት ባንችልም ይፈልጉታል ኦሬዲ ስራ ስለሆነ አሁን ወደኛ ስራም እየመጣ ነው አሁን እየመጣ ነው አንድ የገጠመኝ ላውራ እዚህ ላይ ጋምቤላ አካባቢ ይመስለኛል እንደዚሁ እንደ ኮንሰልታንት እጄ አነሳውኝ ማለት ነው እኔ ያውቁኛል ያው ከኔ ጋር ያሉ ስታፎች ወደ ፍልድ ስንሄድ እንቅስቃሴው እንትን የሚመስላቸው ሰዎች አሉ ማለት ሎጂስቲክሱን ፋሲሊቴት ማድረግ በእርግጥ ወሳኝ ነው ጥሩ ነገር ነው ገንዘብ እንደዚህ ፐርዳይ መክፈል እንትን መክፈል ምናምን ማድረግ ምሳ መብላት ምናምን የኔ ትኩረት እሱ አይደለም ለተወሰነ ጊዜ መግባባት አቅቶኝ ነበር አብሮን ከመሰ ግን ከኋላ ተረዱኝ ምን ኢምፓክት መጣ ነው ይሄን አደረግን እሺ መኪና እንትን አደረግን ወደ ክፍለ ሀገር ሄድን አልጋ ተኮናተረን አደረን በላን ጠጣን ለተሰብሳቢዎችም አበላን ፐርዳይምም ከፈል ሶ ዋት ምን ሪዛልት መጣ እኔ በትንሽ አሁን ሪሶርሳችንም ትንሽ አይደለች በትንሽ ሪሶርስ ብዙ ኢምፓክት የሚያመጣ ስራ መስራት እንችላለን ግራስ ሩት ሌቨል ላይ بنዘራና
አንተ ጥሩ ነገር አይደለም እየተናገርክ ያለው አለኝ። ከኔ ጋር ባልደረባ ሆኖ ለዋስልጠን ሄደው ስራችንን እኮ እየዘጋህ ነው ያለው አለ። እንዴ አንዱ ወንድም ግጭት ያጠናል አሉ ፒኤችዲውን ወዳጃችን ነው ታውቀዋል። እና እንዴ አሁን አንተ ስለ ግጭት አጥንተ ፒኤችዲን ግራጁዌት ካደረክ በኋላ እግዚአብሔር ሆይ ግጭትን ፍጠርልኝ ያልክ ነው እንጀራ ምትበላው? ምንድን ነው ያንተ እንጂን? አሁን መካኒክ የሆነው ኦፍኮርስ ገብቶ ሊሰራ ይችላል የተለያየ ነገር ሊሰራ። ያንተ ስራ ምንድን ነው ስትለው እግዚአብሔር እያባላ ያበላኛል ብሎ መለሰ። ሰው ለግጭት ቅርብ ነው፣ ይሄን ለፋን ነው የተናገረው። እያባላ ያበላኛል ብዬ መለስኩላት። ስለዚህ ግጭት እንደ ቢዝነስ፣ ግጭት እንደ ጥቅም፣ ግጭት እንደ ስራ ኮንፍሊክት ኢንተርፕሬነርስ የሚባሉ አሉ። ሆኖ እየዋለ ነው የሚለውን ወስደን እንሄድና ተከልሽ ፋራው ደምሴ፣ አንድ የመጨረሻ ጥያቄ ብቻ ነው ያለኝ። በጣም ሰፊ እና ደስ የሚል ጭውውት እያደረግን ነው። ምናልባት በአንድም በሌላም ተመሳሳይ ስራዎችን ስለምንሰራ ለውይይት ሳይቀለን አይቀርም። ወገኖችም ይወዱታል ብዬ ተስፋ አደርጋለሁ። ምክንያቱም የምናወራው ያልነካነውን፣ ያልዳሰስነውን፣ ያልቀመስነውን፣ የማናቀውን አይደለም። በስራ በልምድ በተወሰነ መልኩ እኛ ራሳችን ጌጅ ያደረግንበት ጉዳይ ነው እየተነጋገርን ያለ ነው። ቤተ ክርስቲያን በድህረ ግጭት ምን ታደርግ? የመጨረሻ ሀሳብ መስጠትና አንቋጭው። ቤተ ክርስቲያን አሁን በተለይ የሰሜኑን ግጭት ካየን ድህረ ግጭት ውስጥ ናል ያለ ነው ይመስላል። ካለፉት በመማር አሁን እዚህ ምዛም የምታዩ ግጭቶች እንዲረግቡ ቤተ ክርስቲያን መስራት አለባት ብዬ አስባለሁ። የሚችለውን ድምፅ ሁሉ ማሰማት አለባት። ግጭት መቆም አለበት። ከበቂ በላይ መከራ አይተናል። እንደኛ የተሰቃየ ያለ እንዴ? በጣም ብዙ ሰቆቃ ውስጥ ነው እያለፍን ያለ ነው። ይሄ ከባድ ሰቆቃ በቃ ይብቃ፣ ሳሙኤል ይብቃ። ሁሉም ባለድርሻ አካላት ለሰላም ስፔስ መስጠት አለባቸው ብዬ አስባለሁ። እንደ ቤተ ክርስቲያን ስንመጣ የኛው ሀሳብ እንግዲህ በግጭት ውስጥ ላነሳ ነው ሀሳብ መቋጫ ነው የሚሆነው። ድህረ ግጭትን በሚመለከት ግን ብዙዎች ሰቆቃ ውስጥ ነው ያሉት። ከዚህ ሰቆቃ መውጣት አለባቸው። ደግሞ ሰውን ሊያጽናና የሚችል ከገባበት ዘቅት ውስጥ ሊያወጣ የሚችል የእግዚአብሔር መንፈስ ነው። የእግዚአብሔር እርዳታ ያስፈልጋቸዋል። እነዚህ ወገኖች የሳይኮሶሻል ሰርቪስ መስጠት አለብን፣ መርዳት አለብን፣ መጸለይ አለብን። ብዙዎች ካሉበት ነገር ውስጥ እንዲወጡ የተቻለንን ሁሉ ማድረግ አለብን። በመልሶ ግንባታ ውስጥም ቤተ ክርስቲያን አክቲቭ ሊንጌጅ ማድረግ አለባት። ከቀያቸው የተፈናቀሉ አሉ። እንደ አዲስ ኑሮ መስርቶ ለመኖር በጣም ስትራግል እያደረጉ ያሉ አሉ። እነሱን ሁሉ ቤተ ክርስቲያን በምትችለው አቅም መርዳት አለባት ብዬ አስባለሁ። ሌላው ዳግም ወደ ግጭት እንዳይገባ ያው በቅርቡ የነበሩት የመግለጫ እና የምልልስ ጡዘቶች በጣም ድንጉጥ እያደረጉኝ፣ ምን ልከሰት ይሁን ጌታ፣ ይህ አለመግባባት ወዴት ይሁን የሚል ጭንቀት አለ። ምክንያቱም ህዝባችን እዛም ያለው እዚህም ያለው ጫካም ያለው ሁሉም የኛ ነው፣ ወንድሞቻችን ናቸው። እግዚአብሔር በዚህ ቴሪቶሪ ኢትዮጵያ በምትባል ሀገር ውስጥ በጋራ ባህል ውስጥ በጋራ ቋንቋ ውስጥ እንድናድግ ይህን እድል ሰጥቶናል። ማንም ሰው ያው በዚች ምድር ላይ መኖር ያለበትን እድሜ በሰላም ኑሮ ማለፍ አለበት። ለሀገሪቱ የሚገባውን ነገር ኮንትሪቢዩት አድርጎ ማለፍ አለበት። እድሜው በየጫካው በየጉሩ ማለግ አለበት ብዬ አላስብም። ከዚህ ውጥረት ውስጥ እንድንወጣ ሁሉም ድርሻውን ይጫወት። ሰላም ያስፈልገናል። ለምድራችን እጅግ በጣም ሰላም ያስፈልጋል። ሰላም ካለ አሁን ያለብንን የኢኮኖሚ ጫና ሰርተን መቋቋም እንችላለን። ሰላም ከሌለ ግን ከዚህ የባሰ ችግር ውስጥ ነው የምንገባው። ስለዚህ
ወደ ቀደመው ግጭት ተቋማት የተለያየ ወገኖች እንዳይመለሱ የተቻላትን የመከላከል ድርሻ መወጣት አለባት ቤተክርስቲያን። ይሄ ሰላም ግንባታ ስራ የሚባለው በአብዛኛው መስራ በዚህ ላይ ነው። ቀድሞ በግጭት ውስጥ የነበሩ አካላት ዳግም ወደዛ ግጭት እንዳይመለሱ የመከላከል ለዚህ ቀደም እንዳልኩት የምድርን ፊት አናላይዝ ማድረግ ፖለቲካ ወዴት እየሄደ እንደሆነ እንደ ቤተክርስቲያን በጣም ኮንሽስ ሆኖ መከታተል ሰላምን አድቮኬት ማድረግ ስለ ሰላም ማስተማር ያስፈልጋል ብዬ አስባለሁ። አቶ ተካልሽ ፋራው ደምሴ ካለ ውድ ጊዜ ቆርሰ ሰፊ ማብራሪያ መሬት ላይ የወረደ ተሞክሮን በግልጽና በቅንነት ለእይታ ተመልካቾችና ቤተሰቦች ስላካፈልክ በእኔና በእይታ ተመልካቾች ስም እግዚአብሔር ይስጥልኝ አመሰግናለሁ። እኔ መንግዳ አርጋችሁ ስለጋበዛችሁኝ ይህንን ውድ ሐሳብ እንድንከፋፈል ድሉን ስለሰጣችሁኝ በጣም አመሰግናለሁ። ለምድራችን ሰላም ይሁን እላለሁ። አመሰግናለሁ። አድማጭ ተመልካቾቻችን እይታ ዛሬ በቅድመ ግጭት በግጭትና በድረ ግጭት ከተካልኝ ሽፋራው ደምሴ ጋር ጥልቅ ውይይት እንድናደርግ ችለናል። ዛሬ ያነሳነው ርዕሰ ጉዳይ ከሌላ ጊዜ ካነሳነው ርዕሰ ጉዳይ ላይ ብዙም የማይለይ ነው። ምክንያቱም እይታ ከተጀመረ ጊዜ ጀምሮ ለሀገራዊና ለቤተ ክርስቲያን ፋይዳ ያላቸውን ሐሳቦች እያነሳን ስንወያይ ነበር። የፕሮግራሙ ዓላማ አንዱ ሀገራዊ ሰላምን ማስጠበቅና ለሰላም አስተዋጽኦ ማድረግ የሚል ስለሆነ ከዓላማችን ጋር ቁርኝት ያለውን ሐሳብ ነው ዛሬ ያነሳነው። በእርግጥ ሐሳቡ በተወሰነ መልኩ ቴክኒካዊ ይዘት ቢኖረው ሰላምን ማስጠበቅ ለፍትህና ለሰላም መቆም የቤተ ክርስቲያን ድርሻ እንደሆነ ባለሙያው ፍንትው አድርጎ አሳይቶናል። ይህን ዝግጅት የቤተ ክርስቲያን መሪዎች፣ አገልጋዮች፣ ምእመናን እንድታዩት እንጋብዛለን። ወጣቶች፣ የነገ የሀገር ተረካቢ የቤተ ክርስቲያን ተረካቢ ወጣቶች ከዚህ ፕሮግራም ታተርፋላችሁና እናንተም እንድትመለከቱት እንጋብዛለን። የምንሰራው ፕሮግራም እያንዳንዱ ግለሰብ ከቤተሰቡ ጋር ቁጭ ብሎ ሊያዩ የሚችል ነው። የሚረብሽ አይደለም። ልጆች ከዚህ መማር ይችላሉ። አዋቂዎች ከዚህ ልምድና ተሞክሮም ልናካፈላችሁ እንችላለን። ያለንን አቅማችን የፈቀደውን ያክል አድርገናል። ከዚህ በላይ ግን ይጠበቅብናል። ይህ እይታ ነው። በሚቀጥለው ሳምንት ከኢላንግዳጋ ወደ እናንተ እንመጣለን። ሻሎም።